Hallelujah, hallelujah.
ሰልጌ ፈላልጌ አመንትላል ትንንቅ ያለው በቃ ትንንቅ ያለው ባድራረጌ ትማርኬ አመልክላል ይገባሃል ኢየሱስ ይሆን አሜን ጌታና መሰግናለን እንግዲህ ዛሬ ያው ለየት ያለ አላማ ላይ ያተኮረ ምሽታችን ነው ሁልጊዜ ቤተክርስቲያን ካለ እንደገና ደግሞ አገልግሎትና አገልግሉኝ ያለ ደግሞ አምላክ ባለበት በዚህ ውደት ውስጥ ሁልጊዜ ከአንድ በላይ ሆነን ስንንቀሳቀስ አንድነታችን ውጤታማ እንዲሆንም እንደገና ደግሞ ትርፋማ ምን እንዳይሆን የሚያርጉት ትልቁ የተለያየ ምክንያቶች ሲኖሩ አንደኛውና አንደኛው ምክንያት ደግሞ ይሄንን መንፈሳዊነት በተባለው ጥሪ ውስጥ ምን አይነት አመራር ምን አይነት መሪነት ነው ልንከተል የሚገባን መሪነት የሚባለው በቤተክርስቲያን አካባቢ ትክክለኛውን ትርጓሜ አግኝቷል ወይ የሚለውን ሁሉ አንድ ላይ ማየት ለተሳካ መሪነት ለተሳካ መንፈሳዊ አሰራር ለውጤታማነትም ለሚያስፈ ውጤታማነት ግቡ ለሆነና እግዚአብሔርና መንግስቱን ለማርካት ለሚጨንቀው ማንኛውም ጤናማ አምሮ መሪነት ማወቅ ስለ መሪነት መማር ስለ መሪነት ምንነት ለማወቅ መናፈቅ ትልቅ ጤንነት ነው ክብር ለጌታ ይሁን አንዳንድ ጊዜ መሪነት እናስብ በቤተክርስቲያን አካባቢ ብዙ ጊዜ እናስበው የተወሰኑ ሰዎች ላይ ብቻ የሚበርድ አይነት ጥያቄ አርገን ነው እናስበው ግን በትክክለኛ መሪነትን እናስብ በሰው ልጆች ዓለም ውስጥ መሪ ያልሆነ ማንም ግለሰብ የለም አንድ ሰው ብቻውን እንኳን ቢሆን ምንድነው ራሱን አትሊስ ራሱን ይመራል በጠዋት ማረግ እንዳለበት ነግብን ማረግ እንዳለበት በአመታቱስ ምን ማረግ እንዳለበት ሁልጊዜ ሰው ያስባልና መሪ የሚባለው ነገር እንደምናስበው የሆነች ቦታ ላይ ብቻ የሚፈለግ አይነት ጥያቄ ያርገ ማሰብ የለብንም ሁላችንም መሪዎች ነን እስቲ መሪ ነኝ ብሎ መሪ ነኝ እንደዛ ማሰብ መቻል አለብን እንግዲህ ሰው ራሱን ይመራል ቤተሰቡን ይመራል አካባቢውን ይመራል ታላላቆቹን ድሞቹን ይመራል መሪነት እንዳለ ደግሞ ሳናውቀውም ወይ ያውቀነውም ቢሆን ደግሞ ተመሪነት የሚባለው ነገር አብሮ አለ ማለት ነው መሪነት ካለ ምን ማለት ተመሪነት አለ እንግዲህ እንደየማንነታችን የምንመረው አይነት ኃላፊነት አለን እንደ አይነታችን ደግሞ የምንከተላቸው የሚመሩን ከፊት የቀደሙልን እኛ ከኋላ የምንከተላቸው ደግሞ ሰዎች አሉን እንግዲህ ይሄንን መምራትና መመራት የሚባለውን ጥያቄ ከግለሰብ ጋር ስናገናኘው ብዙ ጊዜ ችግሩ ስንወድቃለን መመራትም ሆነ መሪነት ሰዋዊ ወይም አንድ ኢንዲቪጁዋል ላይ ብቻ የታዘለ ነገር ሳይሆን ሲስተም ነው ለስርዓት ነው አደራረግ ነው እና ለዚህ ለመምራትም ሆነ ለመመራት ያለውን መርህ ከሳት ነው ኮንፍሊክት ይሆናል መምራትና መመራት ወደ አንድ ግብ ተከታትሎና ተግባብቶ ለመድረስ የምንቀርጸው መርህ ነው ይሄንን መርህ ማዛነፍ አላማ ያለ አላማው ጋር ሳንደርስ መሃል ላይ ተሰነካክለን ተስፋ እንደነቆርጥ እንገደዳለን እግዚአብሔር ከእንደዚህ አይነት እንቅፋት ይጠብቀናል አሜን ያለማችንን ትልቁ ችግር መሪነት ነው ይባላል በተለይ ደግሞ ወደኛ ሀገር ስንመጣ መሪነትም ይባለው ነገር ብዙ ጊዜ ጥያቄው ሲገባ እንመለከታለን ለመምራትም ሲቸግረን እናያለን የሚመራውም መምራትን የሚከተለውም መከተልን ሲያቀተው እንመለከታለንና በእንደዛ አይነት መንገድ ነው የምንሄደው እግዚአብሔር በህይወታችን ውስጥ እንድንመራ የጠራን ሰዎች በምን አይነት የመሪነት መልክ ነው የምንመራው እንድንከተልም ደግሞ ያዘዘን ሰዎች እንዴት አይነት መንፈስን ይዘን ነው የምንከታተለው የሚለውን ማሰብ አስፈላጊ ነው ክብር ለጌታ ይሁን ይሄንን በርግጥ እዚህ ላለን ወንድሞች እና እህቶች ነው
በስንጀምረው ይሄ ለኛ ሶስተኛ ቀናችን ነው። ምናልባት ኦንላይን ደሞ ላላችሁ ሰዎች የመጀመራችሁ ነው ሊሆን የሚችለው። እንዲሁ እዚህ ያሉ ወገኖች በጣም የዋህና ደጎች ናቸውና ለምን ይሄ ነገር ለበኛ ጋር ብቻ ይሆናል? ምናልባት ደሞ ወጣ ብሎ ሌላ ሰፈር ላይ ሄዶ ሊያክም ስለሚችል ለምን ኦንላይን ላይ እናደርገውም የሚል ከደግነታችን የታሰበ ስርጭት ነው ይሄኛው። ስለዚህ በቅንነት ልብ ለተሰሙት ይገባል። በተለይ መሪዎች የሆናችሁ ሰዎች በጣም አዳምጡት። እንደገና ሼር በማድረግ ወደ ብዙዎች ልብ እንዲደርስ ለማድረግ ሞክሩ። ግን ምን እያልን እዚህ ድረስ ደርሰናል የሚለውን ጥቂት በአንድ አስር ደቂቃ ውስጥ እንዴት እንደቆየን እዚህ ያለነው ሰዎች ለእናንተም እዚህ ላለነው ለማስታወስ ይጠቅመናል። ወደኋላ መለስ ብለን ከዛ ካቆምንበት ደግሞ መሬት ረግጠን አብረን እንቀጥላለን። ክብር ለጌታ ይሁን። ኦኬ፣ ስለ መንፈሳዊ መሪነት ነው እንግዲህ እየተነጋገርን ያለ ነው። መሪነት የሚለው ጥቅል ስያሜ ሲሆን መንፈሳዊ መሪነት ግን ስንል አጥበነዋል፣ ወደሚመለከተን ቁመት አምጥተነዋል። መሪነት ሰፊ ነው። ሀገር ይመራል፣ ድርጅት ይመራል፣ ፖለቲካዊ አመራር አለ፣ ድርጅታዊ አመራር አለ፣ ቤተሰባዊ አመራር አለ። እነዚህ ሁሉ እንዳሉ ሆነው መንፈሳዊ መሪነት ወደሚል ግን ስናጠበው እኛን በሚመለከትና በእኛ ቁመት በጥሪያችን በሃይማኖታችን ውስጥ ያለውን የመምራትና የመከተልን ባህሪና ሲስተም ማለታችን እንደሆነ መታወቅ አለበት። ስለ መሪነት ስናስብ በተለይ በአንደኛ ጢሞቴዎስ ላይ ነበር በደንብ ያየነው፣ ምዕራፍ 3 ቁጥር 4 እና 5ን ማንም ኤጲስቆጶስነት መሆን ቢፈልግ መልካም ስራ ይመኛል ብሎ፣ ነገር ግን ስለተመኘ ብቻ መምራት ፈልጋለሁ ስላለ ብቻ ነገሩ አይሆንም። ይህንን ነገር ስንፈልግ አያይዘው ደግሞ ከኛ የምንፈልገው አገልግሎት፣ የምንፈልገው መሪነት፣ የምንፈልገው ኃላፊነት ከኛ የሚጠይቀው ደግሞ የህይወት ምላሽ አለ። ምን አይነት የህይወት ምላሽን ይፈልጋል ከኛ የሚለው ነገር መሰረታዊ ጥያቄ ነው የሚሆነው። ለዚህ ነው ሐዋርያ ጳውሎስ የተለያዩ ካራክተሮችን ሲዘረዝርና ዝርዝሮቹን ስታጠኗቸው ባለፈው እንዳየነው በሁለት ይከፈላሉ። አንደኛ እንዲህ የሆነ የሚለዋለው፣ እንደገና ደግሞ እንዲህ የማያረግ የሚለዋለው። እንዲህ የሆነና እንዲህ ያልሆነ እያለ ያስቀምጣል። የማይጨቃጨቅ የማይሰክር እንዲህ ያልሆነ ምናምን ገንዘብን የማይወድ እያለ ያስቀምጥና ቀጥሎ ደግሞ ገር የሆነ ለማስተማሪ በቃ ቤተሰቡ እንደሚገባ የሚመራ እያለ መሪነት የሚባለውን ዓለም ለማርካት ከህይወታችን የምናስወጣውና በህይወታችን ደግሞ እንዲኖር የምንከታተለው ነገር የግድ እንዳለ ጳውሎስ በመስፈርት አስቀምጧል። ዋናውና መሰረታዊ ነገር በቤተ ክርስቲያን ውስጥ መሪዎች እንዲኖሩ የእግዚአብሔር ፈቃድ ነው ወይ የሚለው ነገር ነው መጀመሪያ ምላሽ ማግኘት ያለበት። ለዚህ ጥያቄ መልስ መስጠት ካልቻለን ቀጥሎ የምንሰራቸው ስራዎች ሁሉ እንቅፋት ይበዛቸዋል። ምንጊዜም አጠቃላይ የመጽሐፍ ቅዱስን አስተምሮ ስንጨምቀው መሪዎች እንዲኖሩ መለኮታዊ ፍላጎት፣ መለኮታዊ ትእዛዝ ነው። ለዚህ ነው በብሉይ ኪዳንም ዘመን በአዲስ ኪዳንም ዘመን እግዚአብሔር ህዝቡን ሲያንቀሳቅስ በመሪዎች በኩል አንቀሳቅሷል። ክብር ለእግዚአብሔር ይሁን። ስለዚህ መሪዎች እንዲኖሩ የማፈቃድ ነው የእግዚአብሔር ፈቃድ ነው። እንግዲህ እግዚአብሔር መሪዎች እንዲኖሩ የሚፈልግ ከሆነ እግዚአብሔር ፍለጋ ውስጥ እግዚአብሔር መፈለግ ውስጥ ያለው የመሪ አይነት ምን ይመስላል ነው። አንዳንድ ጊዜ እኛ ጭንቅላት ውስጥ ያቆየነው የመሪ አንድን አመራርና ካልቸር ባህሪ አለ፣ ማለት ታሪክ አለን፣ ሂስትሪ አለን። መሪ ሲባል ትዝ የሚለን አለ። ጥሩ መሪ የሚያውቅ ሰውዬ መሪ ሲባል ጥሩ ነገር ነው የሚያስበው። የሚቀጠቅጥ የሚረግጥ ደግሞ መሪ የሚያውቅ ሰውዬ መሪነትን ሲባል መርገጥን ነው የሚያውቀው። እና በተራው መሪ ሲሆን እግር ያዋጣል ማለት ነው። ምን ለማድረግ ለመርገጥ ነው። ገብተዋል? እንደዛ እንዳይሆን እግዚአብሔር መሪ እንዲኖር ፈቃደኛ ከሆነ ምንድን ነው በመለኮት ልብ ውስጥ ያለው መሪነት? ምን አይነት መሪነት ነው? እኛ ሰፈር ያለውን እያልኩ አይደለም። እስከ ዛሬ ይዘን የመጣነውን መሪነት አይደለም እያወራሁ ያለሁት። እኛ ጋር የቆየው ሳይሆን ወይም እኛ እያየነው ያደግነው ሳይሆን ወይም ደግሞ መሪ ተብለን አሁን እየመራንበት ያለነውን የመሪነት ካልቸር ሳይሆን እያወራሁ ያለሁት በመለኮት ልብ ውስጥ ያለው መሪነት። እግዚአብሔር መሪ ሲል ምን እያሰበ ነው መሪን እያዋራን ያለው የሚለውን ነገር እግዚአብሔር መሪ ሲሰጥ መመዘኛው ምንድን ነው የሚለውን ጥቂት ማሰብ ማየት አለብን። የመጀመሪያው በእግዚአብሔር ልብ ውስጥ ያለው መሪነት ምንድን ነው ብለን ስንጠይቅ ቀጥታ በዓለም እንዳለው አይነት ይሄ በአለቅነት መንፈስ ሳይሆን በአገልጋይነት መንፈስ የሚመራ ነው ብለናል። ሁልጊዜ በዓለም አካባቢ ያለው መሪነት አለቅነት ወደ አለቅነት ያደላ ነው በእግዚአብሔር ልብ ውስጥ ያለው መሪነት ግን የአለቅነት መንፈስ ይዘን የምንቀላቀለው ወንበር ሳይሆን የአገልጋይነትን መንፈስ ይዘን የምንቀላቀለው መለኮታዊ ጥሪ ነው። እስከ እኔ በኋላ በሉት፣ መሪነት የአለቅነት መንፈስ ሳይሆን የአገልጋይነት መንፈስ ይዘን የምናረካው ጥሪ ነው። ይሄን ነው ማሰብ ያለብን። ሁልጊዜ በመንፈሳዊ ዓለም ውስጥ ስለ መሪነት ስናስብ ዝቅ ማለትን፣ ለሌሎች መጎንበስን፣ ሌሎች የተሻለ ቦታ እንዲደርሱ ከፊት ቀር
ደግሞ ሁኔታን ማመቻቸትን የሚጠይቅ መለኮታዊ ኃላፊነት እንደሆነ ማሰብ አለብን። ሰውን ለማዳን እግዚአብሔር ባሰበ ጊዜ የማዳኑን ሥራ በፊት ቀዳሚነት እንዲያከናውን የለቀቀው ክርስቶስ የሰራው ሥራ ተመልከቱ። ሰው ብቻ አይደለም የሆነው፣ እንደውም ከሰው በታች ሰው እግር ስር ወርዶ ሲያጥባቸው ትመለከታላችሁ። ይሄን ከኔ እንዳያችኋልና ወደፊት እናንተም እንዴ በእኔ የተጀመረውን ይህን ራእይ ስታከናውኑ ይህን መንፈስ ይዛችሁ ምን አድርገው ቀጥሉ። ጌታ ነህ ብላችሁኛል፣ መምህር ነህ ብላችሁኛል፣ እውነት ነው። እናንተ ግን የምታውቁት መሪነት እግሩን ሲታጠብ እንጂ እግር ሲያጥብ አታውቁም። አሁን ግን እኔ ያደረኩትን አያችሁ ወይ? በእናንተ ኮንቴክስት፣ በሐዋርያቱ ኮንቴክስት መሪ ማለት እግሩን የሚያጥቡት ነው እንጂ እግር የሚያጥብ አይደለም። ለዚህ ነው እቺን ታሪክ በደጅ ያለውን መሪነት ሊቀማቸው ሲፈልግ ወረደና እግራቸውን አጥቦ ካበሳቸው በኋላ አያችሁ አላቸው። ምን ሲሉት ጌታ ብላችሁኛል። አዎ እደጅ ያለው ጌታ እጠውኝ ነው የሚለው፣ ይሄኛው ጌታ ግን አጥቧል። ይሄን ነው የሚያሳየው። ስለዚህ መውረድን ነው የሚያሳየው። አንዳንዴም ጭቅጭቅ ተነስቶ ነበር። አሁን ጌታ ሚሽኑን ጨርሶ ሲያርግ ማን ነው ከአስራ ሁለታችን ሁሌ ከአንድ በላይ ሲሆን ኮምፒቴሽን አለ። ብዙ ጊዜ የማናቀው ምንም ጨዋ ብትሆኑ ሰውንንና እቺኔነት ሁልጊዜ ትንቀሳቀሳለች። እሷንነት ከመግደል አንግል ጌታ ይርዳችሁ። በጣም ከባድ ፓርት ናት። እና ከአንድ በላይ ስንሆን ኮምፒቴሽን፣ ትልልቅ ራእዮች ለምን ቆሙ ካላችሁ በሚፎካከሩ ሰዎች እጅ ላይ ስለወደቀ ነው። ትልልቅ ራእይ ለምን ጨለመ ካላችሁ ጨለማ ራእይ እግዚአብሔር ስለሰጠ አይደለም፣ ራሳቸውን ገለው ለራእዩ የሚኖሩ ሰዎችን እግዚአብሔር ስላጣ ነው። እግዚአብሔር ከዚህ ነፃ ያውጣል። ክብር ለእግዚአብሔር ይሁን። ላለምንለት ዓላማ ስኬታማነት ስሜታችንን፣ ምቾቶቻችን ለመልቀቅ አቅምና ፈቃደኝነትን እግዚአብሔር ይስጠን እና ጌታ ያለ ምንድን ነው እኔ እንዳረኩት ደግሞ እናንተ እናድርጉ አድርጉ። ተፎካክረው ነበር ቅድም እንዳልኳችሁ፣ ማን ነው ከኛ ዋናው ብሎ ሲጠይቅ አላወሩም። ጌታ ዞር ሲል ነው ያወሯት ለብቻቸው። በዚህ ጊዜ ባይኖርም እሱ በሁሉ ቦታ ስለሚገኝ አወቀባቸው እና ሕፃን ልጅ አመጣና ከሁሉ በላይ መሆን የሚፈልግ እንደዚህ ሕፃን ሚሆን ወደ ታች ይመልከት ማለት በመንፈሳዊ ዓለም አለቅነት ተንጠራርተ የምታመጣው ሳይሆን ዝቅ ብለ የምታገኘው ነው። ደግሞ አለው በመንፈሳዊ ዓለም አለቅነት ተንጠራርተ ሌላው ረጋግጠ የምታመጣው ሳይሆን ከሁሉ በታች ዝቅ ብለ የምትገናኘው ክብር ነው። አሜን። ሃሌሉያ ዝላቸዋል። ያለ ልክ ዝቅ ዝቅ አለ በሰው ልጆች ዓለም። አባቱ ደግሞ በመንፈሳዊ ዓለም ያለ ልክ ከፍ ከፍ አረገው። በመሪነት ዓለም ውስጥ በሰው ልብ ውስጥ ከፍ ማለት የፈለጉ ሰዎች መሪነትን ሲጨብጡት አብዮተኛ ይሆናሉ። ደግሞ አለው በሰው ልጆች ዓለም መሪነትን የሚፈልጉ ሰዎች በመሪነት ወንበር ላይ አብዮተኛ ነው የሚሆኑት፣ አብዮተኛ ነው የሚሆኑት። ነገር ግን በመንፈሳዊ ዓለም ውስጥ ከፍታ የሚገኘው ዝቅ በማለት ነው። በሰው ልጆች ዓለም ዝቅ ስትል በእግዚአብሔር ዓለም ምን ትሆናለህ? ከፍ ከፍ ትላለህ። ሰው ደጋግፎ ቢያወጣ የሰው እጅ ይደክማል፣ መልሶ ይለቀሃል። እግዚአብሔር ግን አንዴ ካወጣ ማንም ሊያወርድህ አይችልም። ስለዚህ አገልጋይነት ነው መሪነት፣ በቤተ ክርስቲያን ውስጥ አገልጋይነት ነው የሚለውን በጣም መያዝ አለብን። ሌላው ይሄ እግዚአብሔር መሪን ሲያስብ የአገልጋይነትን መንፈስ ይዘን እንድናገለግል ይፈልጋል። ይሄ የሚያሳየን ምንድን ነው? የአገልጋይነት መንፈስ የሚለውን አስምሩበት። የአገልጋይነት መንፈስ ማለት መሪነት ኖሌጅ ብቻ አይደለም፣ ስፕሪትም ነው ማለት ነው። ስፕሪትም ነው። ይበቃ መሪ ነኝ ብያለሁ የምትሉት ነገር አይደለም። እንደ ቸርቹ ካልቸርና አሰራር በወረቀት ልትመረጡ ትችላላችሁ፣ በመገለጥ ልትመረጡ ትችላላችሁ። በምንም ተመረጡ፣ ልክ በምርጫ አማካኝነት በማንኛውም መንገድ ተመርጣችሁ ወደ መሪነት ስትመጡ ግን እዛ ክልል ላይ የሚጠብቃችሁ የመንፈስ አይነት አለ። ስለዚህ መሪነትን ከመንፈስ ቅዱስ ቅባት ከለያችሁት የሚጠቅም ወንበር ላይ ስትጎዱ ትገኛላችሁ። የሚጠቅም ወንበር ላይ ስትጎዱበት፣ የሚሰራበት አቅም ላይ ስታፈርሱበት ትገኛላችሁ። ለዚህ ነው ዳዊት ሁልጊዜ አይታችኋል፣ መለኮትን ያስቀየመ እንኳን ሲመስለው እባክህ ቅዱስ መንፈስ ግን ከኔ አትውሰድብኝ ይል ነበር። ማለት ዘራፍ ብሎ ሰይፍ መዞ ባሸነፈ አይደለም ዙፋን ላይ የሚቀጠለው ማለቱ ነው። ተዋግተው ዙፋን ጋር የደረሱ አሉ፣ ያለ መንፈስ ስለሆኑ ግን ወርደዋል። ይሄ ከፍታ እንዲቀጥል እስራኤልን አርክቶ ማገልገል የሚባለው ኤግዚስት እንዲያደርግ መንፈስ ግን ከኔ ምን አታርግ አትውሰድብኝ ብሎ ሲጸልይ፣ ልጁም ሰለሞንም ጥበብን ስጠኝ እያለ ወንበሩ ላይ ስለደረስኩኝ እመራለሁ ማለት አይደለም። የምመራውን ህዝብ እንዳላንከራተተው እንዳልጎዳው፣ በእኔ የመምራት ዘመን ህዝብ እንዳይሰቃይ፣ ቤቱ የምሬት ቤት እንዳይሆን፣ የጭቅጭቅ ቤት፣ የመከፋፈል ቤት እንዳይሆን ምን አድርገኝ? ጥበብና ማስተዋልን ስጠኝ ብሎ መሰረታዊ ነገር መሪነትን ፍሬያማ ውጤታማ በሚያደርጉ አቅጣጫዎች ላይ መንፈስን ሲናፍቅ ትመለከታላችሁ። ክብር ለጌታ ይሁን። አሜን። ኦኬ፣ እንግዲህ እዚህ የሌላችሁ ምዕመናን፣ በኦንላይን ያላችሁ ሼር ማድረጉን አትርሱ።
አትርሱ። ይሄ መሰረታዊና አስፈላጊ ነገራችን ስለሆነ ሌላው መሪነት የሚባለው ነገር ሌሎችን በሚጠቅም ልክ እንደ ኢየሱስ ዋጋ ከፍሎ ሌላውን ለማዳን ግብ ያደረገ የጥሪ አይነት ነው። ስለዚህ መንፈሳዊ መሪ የሚሆን ሰው በመንፈሳዊ ነገር የበሰለ የሚባል ኃላፊነትን የግድ መወጣት አለበት። ኦኬ፣ ጥቂት ከዚህ በኋላ ስለ መሪነት ያሉ ግዴታዎችን፣ ስለ መሪነት ያሉ አንዳንድ አስተሳሰቦችን ጥቂት ላሳያችሁ። የመጀመሪያው መሪነት ስጦታ ወይም ጥሪ ነው። ምንድን ነው አለን? ስጦታ ወይም ጥሪ ነው። ስለዚህ መሪነት አንዳንዴ በግሬስ የሚሰጣቸው ሰዎች አሉ። እንደገና ደግሞ በጥሪ መንገድ ወደ መሪነት የሚመጡ ሰዎች አሉ። በብሉይ ኪዳንም ሆነ በአዲስ ኪዳን መሪነት ጥሪ ነው። ዘጸአት ላይ ስትመለከቱ ምዕራፍ 3 ላይ ሙሴን ሲጠራው ትመለከታላችሁ። ነገስታትን ሲጠራ እሴቤትዬ ለዳዊትን ሲጠራ ትመለከታላችሁ። ማነው ሳውልን ጠብቆ ሲጠራው ትመለከታላችሁ። በተለያየ አይነት መንገድ እግዚአብሔር ለሕዝቡ መሪዎችን ሲጠራ ትመለከታላችሁ። እና ጥሪ አንዱ የመሪነት መገኛ ነው። ሌላው መሪነት ምንድን ነው ስንል ሌሎችን በዓላማ ዙሪያ ማሰባሰብ ነው። ምናልን አዎ፣ ምንጊዜ መሪነት ማለት ተሰብስበው መዘመር፣ ተሰብስበው መጨፈር፣ ተሰብስበው የዓመት እቅድ ማውጣት አይደለም። ምንድን ነው ዓላማችን? ብዙ ሆነን ልናረካው የተሰባሰብንለት መሰባሰብን የጠየቀ ፐርፐዝ አለን ወይ? ስለዚህ የመሪነት አንዱና ዋናው መገለጫ ምንድን ነው? ብዙዎችን ለብዙ ጉዳይ መበተን አይደለም፣ ብዙዎችን ለአንድ ዓላማ ማደራጀት ነው። አንዳንዴ አስር ሆነን አስር ቦታ እንበትናቸዋለን። አምስት መሪ አምስት ሀሳብ ይዞ ይመጣል። ኖ፣ አምስት ጭንቅላት አንድ የሚያስብበት ነው። መሪነት አምስት ሰው አምስት የሚያስብበት አይደለም። አምስት ሰው አንድን ዓላማ አሸብርቆ ስኬታማ እንዲሆን አይዲያ የሚያዋጣበት ቦታ ነው። ክብር ለእግዚአብሔር ይሁን። ስለዚህ መሪነት የሚባለው ነገር በዓላማ ዙሪያ ምን ማድረግ ነው? ማሰባሰብ ነው። ወደ ስብስባችሁ የሚመጡትን ሰዎች በዓላማ እንዲመጡ። እግር ጥሏቸው የመጡ ይመስላሉ አንዳንድ ሰዎች መጥተው ቸርች ወንበራችን ላይ ነው እንጂ ያሉት የቸርቹ ራእይ ውስጥ የሉም። ይሄ በጣም ያሳዝናል። ምንድነው ራእይ ብትሉት ምንም አይገባውም። በቃ ይመጣል፣ ይዘምራል፣ ያጨበጭባል፣ ከዛ በኋላ ይበተናል። ይሄ በጣም አድካሚ ነው የሚሆነው። ስለዚህ ስብስቦቻችን ሁልጊዜ በዓላማ ዙሪያ መሆን መቻል አለባቸው። ስለዚህ መሪ ዓላማ ያለ መሆን አለበት ማለት ነው። መሪነት ብዙዎችን በዓላማ ዙሪያ ማሰባሰብ ከሆነ ማንኛውም መሪ ነኝ የሚል ጥሪ ያለው ሰው ዓላማ ያለው መሆን መቻል አለበት። እግዚአብሔር ምን እንዳደረግለት ነው አሁን የሆንኩትን እንደሆነ የጠራኝ? ምንድን ነው እዚህ ጥሪ ውስጥ የመለኮት የጠሪ ፍላጎት ምንድን ነው? ና አለው ሙሴን። ለምን ሲለው ወደ ግብፅ ትሄዳለህ፣ ህዝቤን ታወጣልኛለህ፣ ያጎሉ ነው። ስለዚህ ሙሴ ግብፅ እንደገባ በዚህ ዓላማ ዙሪያ ነው የእስራኤልን ልጆች የሚያደርገው ያሰባስበው። ቤተ መንግስትም ገብቶ ከፈርዖን ጋር የታገለው በዚህ ዓላማ ዙሪያ ነው። ስለዚህ ማንኛውም መሪ እዚህ ቦታ ሲመጣ ምንድን ነው የመለኮት ዓላማ? እዚህ ቦታ በእኔ መገኘት እግዚአብሔር ሊሰራ የፈለገው ነገር ምንድን ነው? እሱን ዓላማ ከተቀማችሁ መኖር ያደክማችኋል፣ ማለት በአገልግሎት ያደክማችኋል፣ ጦር ሜዳ ይሆንባችኋል። እግዚአብሔር ከእንደዚህ አይነት ይሄ መሪነት ወንበር ላይ ከመድከም ነፃ ያወጣችሁ። አሜን። ትዝ ይላችኋል ምንድን ነው ዓላማውን የማያውቅ መሪ ሊሆን አይችልም። በጣም አደንቀው ነህምያ ምዕራፍ 2 ቁጥር 17 ላይ ያለን ጥቅስ ነው። ኑና የኢየሩሳሌምን ቅጥር ምን እናርጋት? እንስራ የሚል ነው። ኑ እንስራ። እስኪ በሉት ኑ እንስራ። አያችሁ፣ ሁልጊዜ መሪ ኑ ምን እናርግ። አንዳንድ መሪ አለ ኑን አያውቅም፣ ልስራን ብቻ ነው የሚያውቀው። ትሞታለህ። መንፈሳዊ ስራ ብቻ ነው አይሰራም። ትቀጫለህ፣ ትዕግስት ያልቅብሃል። በሽተኛ ልትሆን ትችላለህ። ስለዚህ ነህምያ ያደረገው ምንድን ነው? ኑ የኢየሩሳሌምን ቅጥር ምን እናርግ? እንስራ። አያችሁ፣ ኢየሩሳሌም የሚባል የፈረሰን ቅጥር ማንሳት የሚባል ግብ አይቷል ነህምያ። ከዛስ ብዙዎችን ኑ ብሎ ወደዚህ ዓላማ ነው ያሰባሰባቸው። ሁሉም አይሁዳዊ ወደዚህ ኢየሩሳሌምን መገንባት ወደሚባል ዓላማ ሲሰባሰብ ትመለከታላችሁ። እና የብቻ መሪነት የለም። እስቲ በሉት የብቻ መሪነት የለም። ስለዚህ እኔ ብቻ የምትሉ ሰዎች ካላችሁ አይሆንም። ትደክሙብናላችሁ። ይደክማል። ትደክማላችሁ። ሌላው መሪ ባለራእይ መሆን መቻል አለበት። ባለራእይ ምንድነው? ራእይ የሚባለው እንዳይማታ መቼም በቸርች አካባቢ ራእይ ሲባል ልናገለግል አይነት ስንጨፍን የሚታየንን ቪዥን ነው ራእይ የምንለው። ይሄ የምናየውን አይደለም። እዚህ ጋር ራእይ የምለው ግብ የተቀመጠ ጎልን ነው ራእይ የምንለው። ይሄ በዓለማውያን እንኳን መስሪያ ቤት ይህ መስሪያ ቤታችን ራእይ ይላሉ። በዚህ ይህን ማድረግ እንዲህ ማድረግ ብለው ራእይ ስትጨፍን የምታየው አይደለም፣ ገልጠህም የምታነበው ነው። አሜና። እንደ መሪ ራእይ ገልጠህ የምታነበው ነው። ምንድን ነው ጉዳያችሁ? ምንድን ነው ዋትስ ዩር ቪዥን ስትባሉ፣ ስም ማን ነው ስትባል፣ ለመናገር ማን ነበር እንደማትለው
ወዲያው እንደምትመለሰው መሪም ራእየ ሲባል ወዲያው መናገር አለበት። የስምህን ያክል ስምህን ለመናገር እርግጠኛ ይሆንከውን ያክል ነው ራእየህ ምን መሆን ያለበት ማን ለመናገር እርግጠኛ መሆን ያለበት። ስለዚህ በዚህ ኮንቴክስት ከራእየ አንግል ስንቃኘው መሪ ከሁሉ ቀድሞ ያያል። ምን አልኩኝ? ከሁሉ ቀድሞ ያያል። ሌላው መሪ ከሁሉ አርቆ ያያል። መሪ ከሁሉ አስፍቶ ያያል። ቀድሞ አርቆና አስፍቶ የሚባሉ ነገሮች ይደብያቸው። ቀድሞ ማየት ሁሌ ከሚመራቸው ሰዎች ጀርባ አይደለም ማየት ያለበት። ወይ እንዲሆነ እንዴ እንዲሆነ እንዴ ያለ ገብታችኋል። ሁሌ ጊዜ አርፍዶ የሚያይ አርፍዶ የሚሰማ ሰው እሱ መሪ ሊሆን አይገባውም። በጓ ከባንበሳው ከተበላች በኋላ ቆዳዋን አግኝቶ ወይ እንደተበላች እንደሚል መሆን የለብም። እንደ ዳዊት ቀድሞ አንበሳው ሲበላት ቀድሞ የሚያደርስ አያችሁ፣ ፈጣን መላሽ፣ ቀድሞ ነገሮችን ቀድሞ የሚያይ ማለት ፕሮፌቲክ ይሆን ትንቢታዊ ይሆን የነገሮች መልክ ያያየ ይሄ ነገር ከቀጠለ እዚህ ጋር ይደርሳል ብለው ሊሆን ያለውን ነገር ከመሆኑ በፊት ምን የሚያረግ አትሊስት የሚገምት አትሊስት ግምቱ ከ70% በላይ የሆነለት ሰው ያስፈልጋል። 100% ነገር መገመት የጌታ ነው። ሌላው አርቆ ማየት በሚወስናቸው ውሳኔዎች ላይ የጥድፊያ የምናምን እንዳይሆን በግልፍተኝነት የማውነት እንዳበሳጭን ወርደን የምንናገረው እንዳይሆን ነገሮችን ጥሩም ሆነ መጥፎ ውሳኔዎቻችን አርቆ ማየት በሚባል የህሊና አይኖች ውስጥ መገምገምና መታየት መቻል አለባቸው። ዛሬ እንደ ቀልድ ምንወስናቸው ውሳኔዎች ከጊዜ በኋላ ምን አይነት ወደ ሆነ ገደሉ ሲከቱናል ወይስ ከፍታ ላይ ያደርሱናል የሚለውን ነገር አስፍቶ ማየት፣ ለምን አርቆ ማየት፣ እንደገና ነገሮችን ጠቦ አለማየት። የሚሰራው ስራ አስፍቶ ማየት አለበት። አስፍቶ ማየት፣ ነገሮችን አጥቦ አለማየት። ስለዚህ ባለራእይ ሌሎች አያንቀሳቅሱትም። ባለራእይን ሌሎች አያንቀሳቅሱትም፣ ነገር ግን እርሱ ሌሎችም ያደርጋል፣ ያንቀሳቅሳል። ዊንስተን ቸርችል የተባለው ሰው ምን አለ? መሪ መንገዱን የሚያውቅ ከብዙዎች ቀድሞ የሚራመድ ሌሎች የሚከተሉት ነው ይላል። መሪ ምን የሚያውቅ መንገዱን የሚያውቅ ቀድሞ የሚራመድ ሌሎች የሚከተሉት። ሶስቱ በጣም መሰረታዊ ነገር ናቸው። የመጀመሪያው ምን ማወቅ ነው? መንገዱን ማወቅ ነው። ቀጥሎ መንገዱ ይሄ ነው ካል የመጀመሪያው እርምጃ ያንተ ናት መሆን ያለችበት። አንዳንድ ሰዎች አዳዲስን ነገር በሌላ ሰው ነው የሚያስሞክሩት። ኖ ይሄ ፈንጂ ለቀም አይደለም፣ መሪነት ገብታችኋል። ስለዚህ መሪ መንገዱን ያውቃል። ትክክል ነው ባለው መንገድ ላይ ቀድሞ ይሄዳል፣ ሌሎችም ያደርጉታል፣ ይከተሉታል። አንድ ሌላ ሰው ምን አለ? መሪ መሆንክን ማወቅ ከፈለክ ዞር ብለህ ተመልከት ይላል። የሚከተልህ ከሌለ መሪ አይደለህም ማለት ነው። መሪ አይደለህም ማለት ነው። ኦኬ ሌላው መሪነት መስዋዕትን ለመስዋዕትነት መዘጋጀት ነው። ይሄ ሁሉ ጊዜ በቤተክርስቲያን አካባቢ ይሄን አናስበውም። መስዋዕትነት ስናስከፍልበት እንጂ መሪነትን መስዋዕትነት ስንከፍልለት አንታይም። እና ሁሉ ጊዜ መሪነት መስዋዕትነትን ለመክፈት መዘጋጀት ነው። አንዳንዴ የጊዜያችሁን መስዋዕትነት ይፈልጋል። የትዕግስታችሁን ትንሹም ትልቁም ጥያቄ መጥቶ እናንተ ጋር ነው የሚጮኸው። ስለዚህ የእንቅልፋችሁን ጊዜ ይፈልጋል። የትዳራችሁን ጊዜ ይፈልጋል። የልጆቻችሁን ጊዜ ይፈልጋል። ገንዘባችሁን ይፈልጋል። ርኅራኄያችሁን፣ ንዴታችሁን፣ የብዙ ሰው ነገር ተሸከማላችሁ እና መስዋዕትነት ነው። መስዋዕትነት ነው መሪነት። አንገት ባያስቆርጥም ግን አንገት የማስቆረጥ ያክል የራስን ጊዜ፣ የራስን ደስታ፣ የራስን ጤንነት ሁሉ አንዳንድ የሚጠይቅበት አጋጣሚ ስላለ መስዋዕትነት መክፈል ነው። አንዳንድ ሰዎች መስዋዕትነት መክፈሉ ሲበዛባቸው መሪነትን ይፈሩታል፣ ይሸሹታል። ኖ በቃ እግዚአብሔር ስላመነህ ነው ዋጋ እንድትከፍልለት እዛ ጋር የጠራህ። ጌታ ይረዳሃል። ጳውሎስ ነው አይደለ? ብዙ ደከምኩኝ ይልና ግን እኔ አይደለሁም ጸጋው ነው ብሎ ሲናገር ትመለከታላችሁ። እግዚአብሔር ለሰጣችሁ ኃላፊነት ወደፊት ቅደም ብቻ ብሎ አይነዳችሁም። እንደ ክፉ ወታደር በሰደፍ እየገፋ አይነዳችሁም። ሂድ ወደ አለ አቅጣጫ፣ በመልካም የምትሄድበትንም አቅም የሚሰጥን ጸጋ አብሮ ይሰጣል። አሜን። በዚህ ውስጥ የምንመለከተው ነገር ምንድን ነው? በብዙ ሁኔታዎች ውስጥ ምቾቶቻችን ለመተው ፈቃደኛ መሆን እንችላለን ወይ ነው። ስለ መምራት ስናስብ በሁሉም ሁኔታ ውስጥ ምቾቶቻችንን ለመተው መፍቀድ መቻል አለብን። አንዳንድ ጊዜ መሪነት ምቾት የሚገኝበት ቦታ አድርገን እናስበዋለን። ስለዚህ ልክ ቦታው ጋር ስንደርስ ያን ያሰብነውን ምቾት ስናጣ ግራ እንጋባበታለን። መሪነት ምቾትን የሚቀማ ነው። ይሄ ስናገር አንዳንዴ ትንሽ ግራ የሚያጋባን ነገር አለ። ሁላችሁም እንደምታውቁት በመጀመሪያው ዘመን ቤተክርስቲያን ማንም መሪ ለመሆን ሲሽቀዳደም አትመለከቱ። አሁን ግን እንደውም አንዳንድ ገጠር አካባቢ ብዙ ሳለ ማገለግል የምሰማው ምንድን ነው፣ እሁድ ጠዋት የመሪ ምርጫ ካለ የተወሰነ ግሩፕ ይዞራል አሉ ሰፈር ውስጥ ገብታ ከላይ ምረጠው ከሌና ትምረት እና ለምንድን ነው መሪ መሆን አሁን ሰው ይሮጣል ወደ መሪ ኃላፊነት። በጥንቷ ቤተክርስቲያን ግን የምትሸሸው ጉዳይ ነው።
ምክንያቱም በዛን ዘመን የነበሩ ነገስታት እምነቱን ስለሚያሳድዱ እየለቀሙ የሚገሉት መሪ መሪውን ነው። ስለዚህ መሪ መሆን መፈለግ ማለት ለመሞት መፍቀድ ያክል ይመዝናል። ይህ አንገትክን ያስቆርጣል መሪነት። ብዙ አባቶች አንገታቸውን ያጡት መሪ ስለሆኑ ነው። ትዝላችኋል፣ በመጀመሪያዋ ቤተክርስቲያን ዋናው ያዕቆብ ነበር። ወሰዱና አንገቱን ቆረጡት። ቀጥሎስ ጴጥሮስ ነው፣ አስገባው ሊደግመው ማለት ነው። እነ ፖሊካርፕን ብዙ የመጽሐፍ ቅዱስ ምንድን ነው የመጀመሪያው ዘመን ቤተክርስቲያን አባቶች ስትመለከቱ በእሳት የተቃጠሉት ምዕመን ሆኖ አይደለም፣ ምን ሲሆኑ ነው? መሪ። ለምን? መሪውን ማቆም ተመሪውን መበተን እንደሆነ ያውቃሉ። ዛሬም በቤተ ክርስቲያን የምታገለግሉ መሪዎች እናንተ ስትመቱ ምዕመን እንደሚመታ ማወቅ አለባቸው። ትልልቅ የየቸርቹ ችግሮች መሪ ብትባል ትንሽ ክላስ ውስጥ የምትጀምር ብትበጥናት በሺ የሚቆጠር ህዝብን የሚያደርገው የሚያንገላታው መከራ ውስጥ የሚከተው። ስለዚህ ውሳኔዎቻችሁ እናንተ ጋር አይበርዱም፣ የምትመሩት ጋር ይወርዳል። ለዚህ ነው የምንወስናቸው ውሳኔዎች ሁሉ ኃላፊነትን የሚጠይቁ እንደሆኑ ሊሰማን ይገባል። ጌታ ይርዳን። የራሱ ጉዳይ ብለን እንደ ብልጭ ብሎብን የምንወስነው ውሳኔ አይደለም። ብልጭ ሲልብ የምትወስነው መኝታ ቤት ለዛ በግልህ ነው። ግን በቤተ ክርስቲያን አመራር ላይ ግን ብልጭ ካለብህም ባይልብህም መስዋዕት እየከፈልክ ታገለግላለህ ማለት መሪነቱ አሳቀህም አስለቀሰህም ትዕግስትህን ይፈልጋል። አሜን፣ አሌሉያ። እዚህ ውስጥ አንዳንዴ ወደ መሪነት ኃላፊነት ጋር ስንመጣ ጌታ ይባርክ ሃሌሉያ የሚባል ብቻ አይደለም፣ አንዳንድ ምርጥ ስድቦችን ይመጡልናል። ወደዛ ገብታችኋል። ስለዚህ መሪ መሰደባችንና መነቀፋችን የጥሪያችን አንዱ አካል እንደሆነ እንደ መሪ ማሰብ አለብን። እደግመዋለሁ፣ መነቀፋችንና መሰደባችን የጥሪያችን ሌላኛው ክፍል ናቸው። አሜን ነው። በቃ አገልግለኝ የሚባል ጥሪ ውስጥ ተሰደብልኝም ነው ተነቀፍልኝም ነው አይደለም። እኔና እናንተን ሆነን ሙሴን እንኳን ሆነን ከመነቀፍ አንተርፍም። ክርስቶስን እንኳን ሆነን ከመነቀፍ አንተርፍም። እንዴት ጫፌ ይነካል የሚል መሪ ጫፍ የሚባል ነገር አስቀምጦ ነው መምጣት ያለበት። አይደለም ጫፍ አንገት ይነካል፣ ክብር ሊነኩኝ ማት ነገር አለ። እናንተ መሪ ሲባል ብድግ እያላችሁ የምትነካኩም ሰዎች እባካችሁ መሪ አትዋጥጡ። ረጋብ እንደዛ ብናስብ ጥሩ ነው። ክብር ለእግዚአብሔር ይሁን። ምን አሜን አላላችሁ? ፈራችሁ? ሃሌሉያ። ኦኬ። ስለዚህ አንዳንድ መሰደቦቻችሁ፣ መነቀፎቻችሁ ጥሩ እያደረጋችሁ ሪዋርዱ ጥሩ አይሆንም። አንዳንድ ዋጋ እየከፈላችሁ ሰው አይረዳላችሁም። እየደከማችሁ እየጸለያችሁለት ገብቷችኋል። የራሳችሁ እያረረ የሰው እያማሰላችሁም ቢሆን ሰው አይረዳችሁም። ብዙ ሰርታችሁ በጥቂት ድካማችሁ ሰው ይዋጠጣችኋል። በቃ የጥሪው አንድ ክፍል ነው። ለዚህ ነው መሪነትን ክርስቶስ ለጴጥሮስ ሲሰጠው ትወደኛለህ ይለዋል። አዎ ጠቦቶችን ይዘህ ትወደኛለህ? አዎ። ግልገሎችን ትወደኛለህ? አዎ። ለምንድን ነው የጨቃጨቀው በትወደኛለህ? ትወደኛለህ እያለ ጀርባው ላይ የሚያስቀምጥበት ነገር ችግር ነው። ወደ ጀርባ የሚጥልበት ችግር ነው። ጠቦት ይጥልበታል፣ ይንፈራገጣል፣ ገብታቸል በግ ይጥልበታል፣ ግልገል ይጥልበታል። እና መከራ ነው የሚጥልበት። እና እንዴት ነው የምችለው? እወዳለሁ ብለኝ የለ ለእኔ ስትል አይ ላቭ ዩ ብለኝ የለ ቻልልኝ ነው የሚላችሁ። ተግባባል። ይህንን ነው እንጂ እወዳለሁ አዝማች አታርጉት። በአንደኛ ክፍለ ዘመን እወዳለሁ ግጥም ብቻ ሆኗል። በኪቦርድ የሚወራ ብቻ ሆኗል። በህይወት የሚመለስ ነው እወድሃለሁ፣ በህይወት የሚተረጎም ነው። ክብር ለጌታ ይሁን። ኦኬ። ነህሚያ 4:21 ላይ በጣም ያሳዝናል። ልብስ ለመልበስ እንኳን ጊዜ አልነበረንም ይላል። አያች ምቾታቸውን ጥለው ነበር። ቅጥር ጀምረው እስኪገነባ ድረስ ሸተዋል ማለት ነው። ገላቸውን የሚታጠቡበት ጊዜ የላቸውም። ምንም ነገር ጊዜ አልነበራቸውም። ልብስ ለመቀየር ጊዜ አልነበራቸውም። ለምን? ከግል ምቾት ይልቅ የተነሱለት ዓላማ ታላቅ ነበርና፣ ታላቅ ነበርና። ሌላው መሪነት ሌሎችን ተክቶ ማለፍ ነው። ምን አልኩኝ? እቺ በተለይ በአበሻው አመራር ላይ ያለን ሰዎች እስቲ አንዴ በሏት። መሪነት ብሎ ሌሎችን ተክቶ ማለፍ ነው። አንዳንድ ጊዜ በደንብ ዛት ካልሞትን አንለቅም አንዳንድ መሪነትን እና ይሄ በጣም ከባድ ነገር ነው። ስለዚህ በእግዚአብሔር ቤት አመራር ውስጥ ሁልጊዜ ስፍራ ለመልቀቅ እየተዘጋጀን መሆን አለብን። ስራው ያለኛ እንደማይሰራ ማሰብ የለብንም። እውነተኛ መሪ ማለት መውለድ መዋለድና መብዛት ነው። መሪ መሪ መውለድ አለበት። አሜን። ማለት በአንተ ዘመን ላይ መሪ ከወለድክ አንተ ስታልፍ የቀጣውን ዘመን ቤተክርስቲያን መልኳ ምን ይመስላልን ማወቅ ከፈለግ ባዘጋጀው ሰውዬ ውስጥ ያት። ፍርስ ያለ ሰውዬ ሆነ ከሆነ የኖርከው የቀደመችዋ አንተ ዘመን ላይ ቸርቿ ከሞተች በቀጣዩ ዘመን ትቀበራለች ማለት ነው። ስለዚህ የምታዘጋጁት ጳውሎስ በዚህ ደስተኛ ነበር። እንደውም ያዘዘው ለሶስተኛ ጀኔሬሽን ነው። ደና አድርጎ ሰርቶታል። ጢሞቴዎስም ሊሞት ሲል ምን አለው? የኑዛዜ መጽሐፍ ነው ሁለተኛ ጢሞቴዎስ። ሊሞት ነው በቃ
ስለዚህ ምን ይለዋል? አካሄዴን፣ ኑሬን፣ ትግስቴን፣ ትምህርቴን፣ መከራዬን አይተሃል። ከዛስ ከኔ ያየውን የተማርከውን ይልና ሊሸከሙ ሊያሳለፉ ለሚችሉ ለመልካም ሰዎች አደራ ምን አድርግ ስጥ። ይኸውልህ ቀጣይ ጀኔሬሽን ጢሞቴዎስ ነው። ከጢሞቴዎስ ቀጥሎ ላለው ጀኔሬሽን ሁሉ ነው በእርግጠኝነት ያወራው ሰውየው። ሁለት ጀኔሬሽን የሚዘል ስራ እንደሰራ ያውቃል ማለት ነው። ስለዚህ መሪነት እዛው ላይ አርጅቶ መጃጅቶ መሞት አይደለም። በጉብዝናችሁ ሳትቀሙ ሌሎችን ማድረግ ነው፣ ማዘጋጀት ነው። ያኔ የቀጣዩ ዘመን ቤተክርስቲያን ምን እንደምትመስል ያዘጋጀው መሪ ውስጥ ማየት ትችላለህ። ያዘጋጃችኋትን ሰውዬ ትመስላለች። የቀጣዩ ዘመን ቤተክርስቲያን አሁን እጃችሁ ላይ የምትሰሯቸውን ሰዎች ትመስላለች። እንደዛ በጣም ማሰብ መቻል አለብን። እንግዲህ እውነተኛ መሪነት መባዛት ነው። በአንጻሩ ይህን ማድረግ አለመቻል ግን የመሪነት ውድቀት ነው። ስለዚህ ተተኪ ሰው ከሌለ ኃላፊነት የሚቀበል የለም። ኃላፊነት የሚቀበል ከሌለ የእግዚአብሔር ስራ በቁጥር ለማናወስነው ጊዜ ሊቋረጥ እንደሚችል አብረን ማሰብ መቻል አለብን። ለዚህ ጥሩ ኤግዛምፕል የሚሆነው ዮሐንስ ነው። ምንድን ነው ያለው? እኔ ላንስ እሱ ሊልቅ ይገባል። ማለት ያሳደግን የኮተኮት ነው ኑሯችን አካሄዳችን ያስተማር ነው ሰው ከኛ የተሻለ ሲወስን ከኛ የተሻለ አቴንሽን ሲያገኝ ልንስቅ ነው የሚገባል። እኔ ነኝ እኮ ልነት ያስተማርኩት እኔ ነኝ እኮ ያጠመቅኩት ይላሉ አንዳንድ ሰዎች። ይሄ የምቀኛ መንፈስ ነው። እና አራተኛ ክፍል አንተን ያስተማረ ሰውዬ እኮ አሁንም አራተኛ ቢሆንም ሰውዬው ግን ያስተማርከው ግን ዶክተር ሆኖ ሊሆን ይችላል፣ አልፎ ሊሆን ይችላል። ስለዚህ አንተ ስላስተማርከው ሰውዬው ጃይቶ መቀመጥ አለበት ወይ? አያችሁ፣ ጉብዝናችሁ ነው የሚያሳየው። እናንተ የሰራችሁት ሰውዬ ከእናንተ በላይ እግዚአብሔር ሲጠቀምበት ደስተኞች መሆን መቻል አለብን። ይሄ የዮሐንስ ስፒሪት ያስፈልገናል። ኦኬ፣ መሪነት እንዴት ይገኛል ነው ቀጣይ ያየነው። መሪነት እንዴት ይገኛል ስንል በእግዚአብሔር ምርጫ ይገኛል። አንዳንዴ በመሰለፍ አይደለም፣ እኔ በማለት አይደለም፣ በእግዚአብሔር ምርጫ ይገኛል። አንደኛ ሳሙኤል ላይ የምናየን ነው። በእሴይ ቤት ውስጥ ሰባት ወንድሞች ተሰልፈዋል። ነገር ግን አይ በመሰለፍ አይደለም ብሎ እግዚአብሔር አምላክ ሰልፉን ጨርሶ ወደ ምርጫ ሄዶ የሚፈልገው ሰው ላይ ዘይቱን ሲቀባ ትመለከታላችሁ። ሌላው ደግሞ በሰዎች ምርጫ ነው። ለምሳሌ መሳፍንት ላይ የምታገኙት 11:5 ላይ ዮፍታሄ የተባለውን ሰው ሰዎች ናቸው፣ አንተ የስጋችን ቁራጭ አጥንታችን ፍላጭ ነህና ንገስብን ብለው ምን ያደረጉት ያነገሱት። ሳውልም የሰዎች ምርጫ ነበር አይደለ? እንደገና በራስ ምርጫ ፍላጎት አንደኛ ጢሞቴዎስ 3:1 ላይ ያነበብነው ማለት ነው። ማንም ኤጲስቆጶስነትን መሆን ቢፈልግ ስለሚል በራስ ፍላጎት ውስጥ ያለው ልቤ ላይ የሚሰማኝ ነገር ይሄ ነው፣ በቤተ ክርስቲያን ውስጥ በዚህ አቅጣጫ ብሳተፍ ውጤታማ መሆን ይመስለኛል ብለን ውስጣችን ካለው ተነሳሽነት ተነስተን ወደዚህ ቦታ ልንመጣ እንችላለን። በኔጌቲቭ ሳይሆን እንጂ አቤሴሎምም ማንም ሲፈልገው አይደለም፣ ራሱ ሲፈልግ ነው የምትመለከቱት። ሌላው ተሽሎ በመገኘት ነው። በአጋጣሚ አበሻ ይለዋል ከቀዳዳ ይሻላል ጫምዳ አንዳንድ የሚባለው ቀዳዳው ከሚያፈስብን ተጨማንዶም ቢሆን ውሃውን ያቆይልን ተብሎ ጤናማ እስኪመጣ ድረስ በጨምዳዳው መከራን ማለፍ የሚባል አማራጭ ነው። ሰው ከጠፋ የተሻለ ከመሃል መምረጥ ማለት ነው። ኦኬ፣ እንግዲህ በዚህ ላይ እንደ መሪ ሁሌ ልንከተለው የሚገባን ነገር ቢኖር አንድ ዋና ነገር ምንድን ነው? ችግር ሲኖር አመራር ውስጥ ሁል ጊዜ እልልታ ብቻ የለም፣ ዋይታም አለ። መልካም ነገር ብቻ አይደለም፣ ቻሌንጅም አለ። ስለዚህ እንደ መሪ ችግር ሲኖር ምንድን ነው ማድረግ ያለብን የሚለውን ነገር ስናስብ በትዕግስት ችግሮችን ልንፈታ እንጂ አብዮት ልናስነሳ አይገባንም። ሪቮሉሽን ልንፈጥር አይገባንም። ለምን? አብዮት አይደለም በቤተክርስቲያን በፖለቲካውም ዓለም ውስጥ ከባድ ነው። በማንኛውም ዓለም ላይ በተከናወነ ሪቮሉሽን የሳቀ እንዳለ ሁሉ እዛው ሪቮሉሽን ውስጥ ደግሞ ያለቀሰ አለ። በአብዮት ጊዜ የሚሞቱም እንዳሉ ማወቅ መቻል አለብን። አንዳንዴ ነውጥ ስንፈጥር ብዙ የዋህ አባሎቻችንን ልንገድላቸው እንችላለን። በቤታቸው በቃ ቸርች የሚባል ነገር አድክሟቸው እንዲቀመጡ እናደርጋቸዋለን። ይሄ በጣም ሊያመን ይገባል። ጌታ ይርዳን። ኦኬ፣ የመሪ ህይወት። ምክንያቱም መሪነት ወንበሩ አይደለም ብለናል። መሪነት ግለሰቡ አይደለም ህይወቱ ነው ብለናል። እንግዲህ መሪነት ህይወቱ ከሆነ የመሪ ህይወት ምን መሆን ያለበት? ሲምፕል ቴዎሎጂካል እንትኖችን የምናየው የመሪነት ህይወት ምንድን ነው መሆን ያለበት? መጸለይ ያለበት። አሁን መጸለይ የሚባል ነገር ስናየው አባል የሚጸልይ የለ እንዴ ብለን ልናቀጥነው እንችላለን። መጸለይ ያለበት የሚባለው ነገር እንደ ግል ስጸለይ እንደ ቤተሰብ ከምትጸለየው ይለያል፣ ይጨምራል። እንደ ቤተሰብ የምትጸልየው ደግሞ እንደ ሀገር ስትጸልይ እየሰፋ ነው የሚሄደው። ስለዚህ እንደ መሪ ስትጸልዩ ራእዩ የጸሎት ርዕሳችሁ ይሆናል። ቻሌንጁ የጸሎት ርዕሳችሁ ይሆናል። የምትጓጉለትም ትርፍ ምን ይሆናል? የጸሎት ርዕሳችሁ ይሆናል። ስለዚህ መሪ
ቁጭ ብሎ ወንበር ላይ ብቻ ነገሮችን ያሰበ ወደ ፍጻሜ እንደሚያመጣቸው የሚያስብ ከሆነ ይጎዳል። በጸሎት መለኮታዊ እገዛን መጠየቅ አለበት። እነ ዳዊትን ይዋቸው ጠላት ሲበዛባቸው ወደ መቅደስ ነው የሚሮጡት። ኡሪሙን አምጡልኝ፣ ቱሚሙን አምጡልኝ፣ እግዚአብሔር ሆይ ከኔ ጋር ነህ ልውጣን? አያችሁ፣ ለመውጣት እኮ ጦር አለው፣ ፈረስ እኮ አለው፣ ሰረገላ አለው፣ ቀስት አለው፣ ቀስተኞች አሉት። እንሂድ አይልም። ጦር ሰራዊት ስላለ ወደ ጦር ሜዳ አይሄድም። ጦር ሰራዊት ቢኖረውም እግዚአብሔር ወይ ልውጣ ወይ በጦሩ ብቻ አይመካም። የእግዚአብሔርን አብሮነት ይፈልግ ነበር። ስለዚህ መሪ መጸለይ አለበት። ሁልጊዜ ስለሚመራው ራእይ መጸለይ መቻል አለበት። እስኪ ጸልይ ያለው ንበል። ሌላው በዚህ ጸሎት ደግሞ የግል ህይወቱን መጠበቅ መቻል አለበት። ለምንድን ነው መሪ የግል ህይወቱን የሚጠብቀው ካልን፣ ለክፉም ለደጉም ጥቃት ቅርብ ነው። ጎሽ ለመባልም ቅርብ ነው። ይድፋህ ለመባልም ቅርብ ነው። ቅርብ ነው መሪነት። በጠላትም ይፈልጋል። ለበቀል ይፈልገዋል ጠላት። ለምን? አሁን እየመራ ያለው የጠላትን መንግስት ለማፍረስ በሚባል አጀንዳ ዙሪያ ስለሆነ እያጨበጨበ ከጎኑ የሚቆም ሰይጣን የለም። ስለዚህ የግል ህይወታችንን በጣም መጠበቅ መቻል አለብን። እንደ መሪ ምሳሌያዊ ህይወት ሊኖረን ይገባል። በውጭ ባሉት ዘንድ መልካም ምስክርነት ሊኖረን ይገባል። ወደ ውስጥ በምንመራቸው ዘንድ ሪስፔክትድ የሆነ ላይፍ ስታይል ሊኖረን ይገባል። ወደ ውጭ ደግሞ እኛን እምነታችንን በጥርጣሬ የሚያዩ በነቀፋ የሚያዩ ሰዎች አሉ፣ በየዋህነት የሚያዩ ሰዎች አሉ። ግን የኛ አይደሉም። በእነሱም ዘንድ መልካም ምስክርነት ሊኖረው ይገባል። ቦታው ራሱ ይሄን ይፈልጋል። ሌላው እንደ መሪ ከህይወቱ የሚያስፈልገን ሁለተኛው ነገር ምንድን ነው? ማነው? ሶስተኛው ነገር የጊዜ አጠቃቀም ነው። ምን አልኩኝ? የጊዜ አጠቃቀም። ጊዜ የሚባለው ነገር መለኮት እንኳን በፈጠረው ጊዜ ስር ራሱን ሲያስገዛ ትመለከታላችሁ። እግዚአብሔር በሚገኝበት ጊዜ ምን አደረጉት? ፈልጉት። አያችሁ፣ ሁልጊዜ ጊዜ ጊዜ ጊዜ። ዘመኑ በደረሰ ጊዜ ከሴት በተወለደው ከህግ በታች በተወለደው በልጁ ደግሞ እያለ የዕብራውያን ጸሐፊ ይናገራል። ዘመን ጠብቆ ሲሰራ ትመለከታላችሁ። ኤቭሪቲንግ የራሱ የሆነ ጊዜ አለው። ስለዚህ እንደ መሪ የጊዜ አጠቃቀማችን ላይ ጥንቃቄ ማድረግ መቻል አለብን። የመንፈስ ቅዱስን ምሪትን አሰራርን መከተል ጊዜ ውስጥ ነው ያለው። የምንመራው የአገልግሎት ዘርፍ ውስጥ ምን አይነት ክንውን እየተከናወነ ነው ያለው ኦብዘርቭ የሚያደርግ መሆን መቻል አለበት። የራሱን ጊዜ በአግባቡ መጠቀም አንዳንድ ጊዜ ሁሉንም ጊዜ ለአገልግሎቱን ሰጥና የትዳር ጊዜያችን ይመታብናል። ለዚህ ነው ሰይጣን ቤት ይመጣና ትዳራችሁን ይበጠብጠዋል። ብዙ ጊዜ መልካም እየሰራችሁ ሰክራችሁ አለም ደጅ አምሽታችሁ አመንዝራችሁ አይደለም፣ በቤተ ክርስቲያን ጉዳይ ላይ ብቻ ፎከስ ስታደርጉ የትዳር ጊዜያችሁን ታጣላችሁ። ለልጆቻችሁ የሚገባውን ጊዜ መሰታቱና እዛ ጥሩ ሰርታችሁ ቤት ስትመጡ የሰው አገንብታችሁ የራሳችሁ ፈርሶ ይጠብቃችኋል። ያ መሆን የለበትም። ስለዚህ ነጮች እንዲላሉ ለርን ቱ ሳይ ኖ። አንዳንዴ ኖ ማለት ምን አርግ ልመድ። አሁን የሚስቴ ጊዜ ነው፣ የባሌ ጊዜ ነው። ኖ አንዳንዶች አለን ጀግኖች፣ ከጌታ አትበልጥም፣ ትዳር ከጌታ አይበልጥም፣ እና ቤትሽን አፍርሰሽ የእኛን ቤት ልትሰሪ ነው። እንዲህ የሚባል የመጽሐፍ ቅዱስ ትምህርት የለም፣ ወኔ ነው። አንዳንዴ እኛ ዘራፍ ስንል በሚገባውም በማይገባውም ለምደናል። አገር ሲወረርም ዘራፍ ነው፣ ብርጭቆ ሲሰበርም ዘራፍ ነው። እና ዘራፋችን የትም ቦታ ስለሚዝረከረቅ እየተጎዳንበት ነው ያለ ነው። ቴክ ኬር። ለዚህ ነው ቤቱን ያልመራ እንዴት የእግዚአብሔርን ቤት ይመራታል ነው ያለው። ስለዚህ እንደውም ጥሩ መሪ መሆናችሁ የሚመዘነው ጥሩ ባል፣ ጥሩ ሚስት መሆናችሁ ስለሆነ አንዳንዴ በአገልግሎት ስም ትዳር ላይ የምትፎክሩ ዘራፊዋ ያበዛችሁ ወገኖች ካላችሁ እሱ ነገር ይስተካከል ለማለት ነው። ቄሱ የሚጨቃጨቀው ጌታ ይርዳል። ሃሌሉያ። የአመጋገብ ጊዜያቸውን፣ የጤንነት ጊዜያቸውን፣ የእንቅልፍ ጊዜያቸውን፣ እነዚህ ሁሉ መጠበቅ አለባቸው። ረጅም ርቀት ለማገልገል ስትኖር ነው። መሪነት የሚኖረው አገልግሎት የሚኖረው አንተ ቀድመህ ስትኖር ነው። አንተ ራስህን ገለህ ከሞትክ ሌላ ሰው ይቀጥላል፣ አንተን ይቀብረዋል። ስለዚህ ሁሉም ነገር ያለው መኖርህ ላይ ስለሆነ የምትወደው አገልግሎት እንዲቀጥል ከፈለግ አገልግሎት በእግሩ አይሄድም። በአንተ ጤንነት ልክ ነው የሚሄደው፣ በአንተ ሰላም ልክ ነው የሚሄደው፣ በአንተ ደስተኝነት ልክ ነው የሚሄደው። ስለዚህ ጤናችሁን፣ ሰላማችሁን፣ ደስተኝነታችሁን ልባችሁ ማስጠበቅ አለባችሁ። ግልጽ ነው። አዎ፣ ይህ ምድር በጣም መድረግ አለበት። ሌላው በመሪ ህይወት ውስጥ የምንመለከተው የገንዘብ አጠቃቀም ነው። ምን አልኩኝ? ትናንትና የሆነ ቦታ ስለሆነ ትምህርት ያስተማር ነው ዘለነዋል። ይህን ፓርት አውቄ የዘለልኩት አሁን በደንብ ነው የምናወራው። የገንዘብ አጠቃቀም ሁልጊዜ መሪነት ካለ ከአንድ በላይ የሆነ ስብስብ አለ ማለት ነው። ስብስብ ካለ የሰው ቁጥር ብቻ አይደለም ያለው እዛ
የሰው ቁጥሩስ ምን አለ? ገንዘብ አለ፣ ንብረት አለ፣ ሰራተኛ አለ፣ ወጪ አለ፣ ገቢ አለ። እነዚህ ሁሉ ሳትወዱ በግዱ ወደምትመሩት ማህበረሰብ ውስጥ ይከማቻሉ። ንብረት ትገዛላችሁ፣ ብዙ ነገር አለ። ስለዚህ ገንዘብ እንደ መሪ ማሰብ ያለብን የአደራ ስጦታ መሆኑን ነው። ስለዚህ ለግል ጥቅም ማዋል የለበትም። በዚህ ላይ ደግሞ ስስታም የለበትም መሪ። አሜን ይባላል። በከንቱ የሚያባክንም መሆን የለበትም። አንዳንድ መሪ ብክን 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 ነው። አንዳንዱ ዝም ቁንጥቁንጥቁንጥቁንጥ ሁቱም ስህተት ነው። አባካኝ መሆን የለበትም። እንደገና ደግሞ ቆንጣጭም መሆን የለበትም። ስለዚህ ቆንጣጮች ፈታ፣ አባካኞች ሰብሰብ ብታረጉ ጥሩ ነው። በገንዘብ ላይ የሚቀመጥ ሰው ታማኝ መሆን መቻል አለበት። ይሄ እንደ ቸርች ስናስብ፣ ያው መሪነት ስናስብ የግድ ኃላፊነትን ስንከፋፈል በህይወታቸው በኑሯቸው ታማኞች በሆኑ ሰዎች ስር ይሄ ነገር ቢቀመጥ ጥሩ ነው ብዬ አስባለሁ። ሌላው የሌሎችን ችግር ለመካፈል ፈቃደኛ መሆን አለበት መሪ። ሁልጊዜ ምን አገባኝ የራሱ ጉዳይ ነው የሚል መሪ ሊሆን አይገባውም። አይዶን ኬር ላይፍ ያላቸው ሰዎች አሉ። እና አንም ተበስ ታኔም ላርግ የሚሉ ሰዎች ነው መሪነት አልገባቸውም። የሰውየው ችግር የሆነ ያክል እንድታስብ ነው ወደዚህ ቦታ የመጣኸው። ባለፈው ሳስተምራችሁ ስለ ያዕቆብ ነግሬያችኋለሁ። ከኤሳው ጋር ሲገናኝ ደስታ ነበር። ይገለኛል የሚለው ሰውየው ነው በፍቅር ያቀፈው። ስለዚህ በቃ ና ኢንጆይ እናድርግ፣ እንደግሽ ያለው ንፍጠና፣ ፈጠን ፈጠን ንበል ሲለው አያችሁ፣ በደስታ አልፈጠነም። ፈጥኖ መድረስ ይችላል፣ ግን የሚመራቸው በጎች ላሞች ግን ልደዋል፣ ብዙ ደክመዋል፣ ረጅም ርቀት ነው የነዳዋቸው። አሁን በአንተ ፍጥነት ልክ ወይም በመሮጥ አቅሜ ልክ ብነዳቸው ይሞቱብኛል። ምን ማለት ነው? በፍጥነት ልክ ስትሄድ ፍጥነት ደርስ ይሆናል፣ ግን ከሬሳ ጋር ነው የምትደርሰው። ፍቅር ሞቶ፣ ሰዎች ለአንተ ያላቸው ፍቅር ሞቶ፣ ስራ ሁሉ ሞቶ፣ 10 ዓመት መርተ ኤጭ እሱ በሚል ድምዳሜ የ10 ዓመት ልፋት በኤጭ የሚገመት ከሆነ ከሬሳ ጋር ደርሳል ማለት ነው። እንደዛ እንዳይሆን ፒላር ሆነ፣ ትዝታ ሆነ። አንተ ካለፍክ በኋላ ሰዎች በትዝታ እንኳን የሚያጣቅሱ መሪ መሆን መቻል አለብህ። ያ ጋ መድረስ የምትፈልግ ይሄ የሚያሳስብ መሪ ከሆን በበጎቹ እርምጃ ልክ መሄድ፣ በድካማቸው ልክ፣ በመቀበል አቅማቸው ልክ፣ በመረዳት አቅማቸው ልክ የሚሄድ መሆን አለበት። ይሄ የሌሎችን ችግር መካፈል መሆን አለበት። ምንድን ነው ውስጥ የሚመራቸውን የሚወድና በጎና ቀና አመለካከት ያለ መሆን አለበት። ሌላው በስድስተኛ ደረጃ ስለ መሪ ህይወት ስናስብ አብረን ማሰብ ያለብን ግንኙነት ነው። ግንኙነት ወይም ኮሚኒኬሽን፣ መሪ ከኮሚኒኬሽን አንግል አክቲቭ መሆን መቻል አለበት። አንዳንድ ሰው አይደለም ከሌላ ሰው ጋር ከራሱ ጋርም ገና አልተግባባ። እንደዚህ አይነት ሰው ከሰፈር የሚጣላው እንኳን ቢያጣ እንዲሆን ብሎ መስታወት ጋር ቆሞ ከራሱ ጋር ይጣላል። ይህ አፍንጫ ብሎ ይጣላል ከራሱ ጋር፣ ስንት ዓመት ካዘለው አፍንጫ ጋር ይጣላል። ስለዚህ ቴክ ኬር፣ ሁል ጊዜ ኮሚኒኬሽን ላይ ጎበዝ መሆን አለባችሁ። ማለት ለጢሞቴዎስ የተመከረው አንዱ ምክር ይሄ ነው። ከጎበዛዞች ጋር፣ ከቆነጃጅት ጋር፣ ከእናቶች ጋር፣ ከአባቶች ጋር አያችሁ፣ እንዴት ከሚያምነው ጋር ከማያምነው ጋር እንዴት አይነት ኮሚኒኬሽንን ቢውልድ ማድረግ እንዳለበት ጢሞቴዎስ ፖል ለጢሞቴዎስ ሲመክረው ትመለከታላችሁ። ኮሚኒኬሽን በመሪነት ውስጥ ትልቅ ሚና ነው፣ ትልቅ ጉልበት ነው። ሀው ቱ ኮሚኒኬት የሚባል ነገር በጣም መታወቅ አለበት። አንዳንዴ ግልፍተኛ ሰዎች ይመጣሉ። ግልፍተኛው በመጣበት መንገድ ግልፍ ብለህ ከመለስከው አብዮት ነው የሚፈነዳው። እንዴት ነው የምናደርገው? ሰዎች ተናደው ሲመጡ፣ አዝነው እያለቀሱ ሲመጡ፣ ተደስተው ስቀው ሲመጡ እና ምን ይጠበስ ካልክ የሰውየው ደስታ ላይ አንተ ጭቃ ከረጨህበት ነውር ነው የሚሆነው። ለዚህ ነው ጳውሎስ ሲመክር ምናለ ኮሚኒኬሽን ላይ ደስ ከሚላቸው ጋር ደስ ይበላችኋል፣ ከሚያለቅሱት ጋር ስትሉት አልቅሱ። ምን ማለት ነው? የሰውየው ስሜት ውስጥ ግቡ ነው። ዛትስ ጉድ ኮሚኒኬሽን። የሰውየው ስም እውነት ውስጥ ግቡለት። ሰውየው አዝኖ ሲያወራ ሀዘን ውስጥ ገብታችሁ ስሙት። ሲደሰት ያንን ሪፍሌክት በሚያደርግ ፌስ ስሙት። ያ ኮሚኒኬሽን ነው። ስለዚህ ኮሚኒኬሽን በትንሹ 3 አቅጣጫ ላይ ማጠንጠን ነው። የመጀመሪያው ከራስ ጋር ወደ ውስጥ ከራስ ጋር ጤናማ ኮሚኒኬሽን፣ ለራስ ለኮንፊደንሳችሁ፣ ለኃላፊነታችሁ፣ ለጥሪያችሁ ጤናማ ምላሽ የሚሰጥ አእምሮ ያስፈልጋችኋል። ቀጥሎ ከሰው ልጆች ዓለም ጋር የምታደርጉት ኮሚኒኬሽን ነው። ሶስተኛው ከእግዚአብሔር ጋር ከመንፈሳዊ ዓለም ጋር የሚኖራችሁ የኮሚኒኬሽን አቅጣጫ ነው። ስለዚህ ወደ ላይ ከእግዚአብሔር ጋር፣ ወደ ጎን ከሰዎች ጋር፣ ወደ ውስጥ ከራስ ጋር ኮሚኒኬሽን ያስፈልገናል። ሌላው ሰባተኛው ምክር ተቀባይ ምናልን ምክር ተቀባይ መሆን አለበት። በመልካም ምክር ሰልፍ አድርግ ስለሚል መጽሐፍ ቅዱስ፣ ብዙ ምክር ባለበት ብዙ ደህንነት አለ ስለሚል መጽሐፍ ቅዱስ፣ ምክር ተቀባይነት በመሪ ኳሊቲ ውስጥ መሰረታዊ ጉዳይ ነው። እዚህ ጋር ምክር ስንል አንዳንድ ጊዜ እንደ ጓደኛና እንደ መካሪ የምንጠጋቸው ሰዎች ኢንቲሜንቶቻችንን
እኛ ምን ይለውን ሁሉ ያስ ልክ ነህ ብል ሁሌ ልክ ነህ ዋው ዋው ሚሉንን ሰዎች ነው መካረግን እናስቀምጣው። ይሄን አይደለም ባይብል መካሪ የሚለው መካሪ ብለ ይሄን አይደለም። ጥሩ ጎንህን የሚያስቀጥሉ ስንፍናህን የሚሟገቱ ሰዎች ናቸው። ስህተቱ ኖ የሚሉ ሰዎች፣ አንተ ኖ ለማለት የሚሸማቀቁ ሰዎችን ብታጥር ዋጋ የለህም። እንደ ዮርባአም መንግስትን ታስከድዳለህ። በክፉ መካሪዎች ነው በኩያ መካሪዎች ሆነው መንግስቱ ለሁለት የተቀደደው። ዳዊት እንኳን መካሪ ነበሩት። እነ ኩሲ እና አኪጦፌል በጣም ያፋቸው ቃል እንደ እግዚአብሔር ቃል የሚደመጥላቸው። የትኛውም ትልልቅ ሰዎች በትልልቅ መካሪዎች ታጅበው ነው የተለቀው። ብድግ ብለው ትልቅ የሆነ የለም። በአሁኑም ዘመን ያሉ ፕሬዚዳንቶች የጠቅላይ ሚኒስትሩ አማካሪ ምናምን የሚባሉ ሰዎች አሏቸው። ስለዚህ ቴክር መካሪዎች ያስፈልጉናል። አልፋ ኦሜጋ እንደሆንን ማሰብ የለብንም። ጌታ ይርዳል። ኦኬ፣ አሁን ሁላችንም እዚህ ያለ ነው ኦንላይን ላይ ያለ ነው ሰዎች በቀጥታ ደግሞ የምናየው ፓርት ላይ የገባ ነው። እስካሁን ሁሉም ምን እያወራን እንደመጣን ምን እየተነጋገርን እንደመጣን እንዲያስቡ ለእነሱ ስንመለስ እኔም እየተማርኩ ነበር። አዲስ ነው አለ ጥሩ ነው የሆነው። ጌታ የተባረከ ይሆን። ኦኬ፣ የመሪ ግዴታዎች። አሁን መሪነት ኃላፊነት ነው ካልን ሁልጊዜ መሪ ህይወት ውስጥ ከመሪ የሚጠበቅ ግዴታዎች አሉ። አማራጮች አላልኩም አማራጮች አላልኩም። መሪ ስለሆንክ ብቻ የምትወክለው የአገልግሎት አይነት እንድትሆነው የሚያስገድድህ ነገሮች አሉ። እነዚህ ግዴታዎችን መወጣት የመሪ ግዴታዎች ናቸው። ሁልጊዜ እነዚህ ግዴታዎች መታወቅ አለባቸው። በደምብ ስሙኝ። የመጀመሪያው ውሳኔ መስጠት ነው። ምን አልኩኝ? ውሳኔ መስጠት የመሪ ግዴታ ነው። የመሪ ግዴታ ነው። እንዴት ነው ውሳኔ የምንሰጠው? እንደ እግዚአብሔር ቃል በጸሎትና እግዚአብሔርን በመፍራት መወሰን አለበት። ሁልጊዜ የምንወስነው ውሳኔ ከጥቅማችን ለእኛ ከሚያመጣው ትርፍ አንግል ወይ በምንወስነው ውሳኔ መከበርን መወረድን ካቀደ ልብ ተነስተን ሳይሆን እንደ እግዚአብሔር ቃል እግዚአብሔርን በመፍራት በማንኛውም አጀንዳ ላይ መሪ መሆን አለበት። ወደ ውሳኔ መምጣት መቻል አለብን። አንዳንዴ ውሳኔ መስጠት የሚፈሩ ሰዎች አሉ። እባካችሁ ስሙኝ፣ ውሳኔ መስጠት የመሪ ባህሪ ነው። እስቲ በሉት፣ ውሳኔ መስጠት የመሪ ባህሪ ነው። ሁልጊዜ አንድ ሰው መሪ ነው የሚያስብለው ሲወስን ነው። ኖ ይሄ እንዲህ ነው ጨርሻለሁ ማለት መቻል አለበት። ይሄ በማንኛውም አገልግሎታችሁ ላይ አለዛ፣ እንዲሁ አንድ ሀሳብ በአስር ደቂቃ የሚያልቅ ሀሳብ በአስር ቀንም አትቋጩትም። ትቸገራላችሁ። ይሄን ላርካው ስትሉ እሷ ላባበል ስትሉ ትቸገራላችሁ። እንደዛ ምን የለበትም። ውሳኔ መስጠት መቻል አለብን። አንዳንድ ጊዜ ውሳኔ የሚሸሹ ሰዎች አሉ፣ ውሳኔ ይሸሻሉ። አንዳንዴ ደግሞ ጠንከር ያለ ውሳኔ ከተወሰነ በኋላ ይፈራሉ ሪዋርዱን። ስለዚህ ሹል ኪሉና ከመሃል ይህን እኮ ውሳኔ የወሰነብህ እንትና ነው በጣም የተሟገተው እንዲያደረገው አመራሩን ለውጭ ጥቃት አሳልፈው ይሰጣሉ። አስር ሆናችሁ ከሆነ የምትመሩት የአንዱ ሰው ውሳኔ የዘጠኛችሁም ነው። እደግመዋለሁ፣ አስር ሆናችሁ ከሆነ የምትመሩት የአንዱ ሰው ውሳኔ የስንታችሁ ነው? የዘጠኛችሁ ነው። የአንዱ ውሳኔያችሁ ስህተት የአስራችሁም ነው። የአንዱ ውሳኔያችሁም መልካም ነገር የአስራችሁም ነው። ስለዚህ ከወሰናችሁ በኋላ እከሌ አይባልም፣ እኛ ነው የሚባለው። ወስነናል፣ ዛት አለቀ። አለማም አጠፋም ወስነናል። በቃ ውሳኔ ችግር ካለበት እድሜ ይሰጠን፣ እንደገና እናያለን። አጀንዳውን ግልጽ ነው፣ ፋይሉ እንደገና ከፍተን ሌላ ደግሞ ውሳኔያችን የተሳሳተም ከሆነ አይተነው እንደገና ሌላ ውሳኔ እንወስናለን እንጂ በወሰነው ውሳኔ ውጤት መሪነት መናወጥ የለበትም። ግልጽ ነው። የወሰናችሁት ውሳኔ እዛ ጋር መጥፎ ነገር ከሆነ የዛ መጥፎ ውሳኔ ጥሩን መሪነታችሁን ሊበጠብጠው መፍቀድ የለባችሁም። በቃ ውሳኔው ነው፣ ይስተካከላል። አሜን። ግልጽ ነው። ይህን ማሰብ መቻል አለባችሁ። ሌላው ኃላፊነትን መቀበል ነው። ምን አልኩኝ? ኃላፊነትን መቀበል። ተመልከቱ፣ ለምንወስነው ውሳኔ እንደ መሪ ኃላፊነትን መቀበል ግዴታችን ነው። በዚህ ባህሪ ውስጥ እኔ የለውበትም ማለት አስጸያፊ ነው። አስጸያፊ ነው። እንደ መሪ እኔ የለውበትም እዚህ ውስጥ የለውበትም የምትል ከሆነ ለምን ትመጣለህ እዚህ መሪነት ውስጥ? ማለት ቦታው አይፈልግም። ይህንን ጥሩም ሆነ መጥፎ አለውበት ወስነናል። አሜን አሜን አትሉ? አይዟችሁ፣ መሪነቱ ይሄ ነው። በቃ ክብር ለእግዚአብሔር ይሁን። እና እኔ የለውበት ማለት በመሪነት ባህሪ ውስጥ በጣም አስፈላጊ ነው። የኃላፊነት መውሰድ አለብን ለምንወስደው ለማንኛውም አይነት
ለምንነድፈው ስርዓት ለምንቀርጸው አቅጣጫ ኃላፊነት መውሰድ የመሪ ባህሪ ስለሆነ የመሪ ግዴታም ስለሆነ እኔ የለውበትም ማለት በጣም አስጸያፊ ነው። ለምንድን ነው ስንል ሰው በተፈጥሮ እኔ ነኝ ማለት ይፈራል። አይወድም እኔ ነኝ ማለት። በተለይ ኔጌቲቭ ነገር ከሆነ ትዝላችሁ አንደኛ ሳሙኤል 13 ላይ ሳኦል ነው አይደል? ሁልጊዜ ለምንድን ነው እግዚአብሔር አጥፋ ያላጠፋው ሲባል ህዝቡ በቃ ይላል። ለምንድን ነው ሳሙኤል ሳይመጣ መስዋዕት ያረከው? ጦሩ መጣብኝ፣ ህዝቡ ሸሸ። አያችሁ፣ እኔ አይልም፣ እኔ አይልም። በእኔነት እኔ ሁሌ የምሰማው ዳዊትን ነው። ትዝላችኋል ቸነፈር መጥቶ ህዝብ አስቆጠረና ቸነፈር መጥቶ እንትን ሲሆን እኔና የአባቴን ቤት ጨርስ እግዚአብሔር ይሄ የዋህ ህዝቡን አጠፋ እኔ ነኝ ምን ያደረኩት ይሄን የሰራሁት ብሎ በውሳኔው ለመጣው ቅጣት ራሱን ሲያወጣ ትመለከታላችሁ። ስለዚህ ሁል ጊዜ ኃላፊነትን የሚሸሹ ሰዎች መሪነትን ሊመሩት ስለማይችሉ በዚህ ድካማቸው ላይ መጸለይና ስራ መስራት ይጠበቅባቸዋል። ሌላው የመሪ ግዴታ ምንድን ነው ስንል የመፍትሄ ሐሳብ ማፍለቅ ነው። እናልኩኝ የመፍትሄ ሐሳብ ማፍለቅ ነው። አንዳንድ ጊዜ ታቸዋል ተሰብስበን እንደ መሪ ምን ትላላችሁ ይሆና እንግዲህ ካላችሁ ይሄን ለማለት ለምን መሪ ትሆናል? አይዲያ አያመጡም። አንዳንድ ሰዎች ሐሳብ አያመጡም። በቃ ምን በለው እሺ፣ በቃ ይድፋን በለው እሺ፣ ይባርክን በለው እሺ። ይሄ የመሪ ባህሪ አይደለም። አንድ አይዲያ ሲነሳ ምን አድርገው አንሸራሹ፣ ምን አማራጭ አንሸራሹ፣ የውሳኔ ሐሳብ ማምጣት እንዲህ ብናደርገው እኔ ግን እንዲህ ይታየኛል፣ እንዲህ ቢሆን እንዲህ ነው፣ ኦ እንትን ያለ ሮቤል ያለ ጥሩ ነው። አያችሁ፣ ይሄ አይዲያ ላይ ማውራት ለዚህ ነው የተፈለግነው። ማይንዳችን የተፈለገው አይዲያ እንዲያሽከረክር እንጂ ለተወራ ሁሉ ለመፈረም አይደለም፣ ለተወራ ሁሉ ለማጨብጨብ አይደለም። ይህን በጣም ማሰብ መቻል አለብን። እንደ ሀገራችን ፓርላማ ታርክ ምንም ይወራጅ የሚያወጣ መሆን የለባቸው። ለምን ማለት አለባቸው። አያቸው ይ ለምን እንዲህ ከሆነ እንዲህ ይሆናል፣ እንዲህ ከሆነ እንዲህ ነው። አያቸው ግባችሁ የከሌ ሀሳብ ጸና አልጸና አይደለም። ግባችሁ የማናችን ሀሳብ ነው ይህንን አላማ አቆንጅቶ ከጥግ የሚያደርስልን ጥሩ ነገር ከመፈለግ አንግል ነው። ያኔ ሰብሰብ አድርጋችሁ የተሻለውን አማራጭ አጥድቃችሁ መንቀሳቀስ ይችላላችሁ። እና በመሪ ማንነት ውስጥ ይሄ የመፍትሄ ሐሳብ ማፍለቅ አስፈላጊ ነው። ለመሰላችሁ አብዛኛው የመፍትሄ ሐሳብ ከራእይ ይመነጫል። አብዛኛው የመፍትሄ ሐሳብ ከምታስቀምጡት ራእይ ነው የሚመነጨው። ስለዚህ መሪ ራእይ የሌለው ከሆነ የመፍትሄ ሐሳብ ሊያመነጭ አይችልም። አንዳንድ ጊዜ የመፍትሄ ሐሳብ ማፍለቅ አለመቻል የሚባል ችግር ካለ ለዚህ ችግር መፍትሄው ምንድን ነው? ምክር መቀበል ምክር መቀበል። አንዳንዴ ኢትዮጵያ ውስጥ አንዳንድ የማያውን ችግር ላሳያችሁ። ገጠር አካባቢ ያሉ መሪዎች ለምሳሌ ሳውንድ ሲስተም መቅጠር ይፈልጋሉ። አጠራቅመው ስጦታ አሰባስበው ምን አደረገው ሽማግሌዎቹ ገንዘብ ይዙና መኪና ተሳፍረው አዲስ አበባ ይሄዱና ኤሌክትሮኒክስ ቤት ገብተው ሆርን ላላኩ ብር የሚሆንና ምንዲ ማሆን ነገር ገሰው ይመለሳሉ። እና በቃ ብር ያወጣሉ ግን የማይሆን እቃ ገዝተው ይመጣሉ። ችግራቸው ምንድን ነው? መሪ ስለሆኑ እቃ የሚያውቁ ይመስላቸዋል። መሪ ስለሆንክ ሁሉንም ታውቃለህ ማለት አይደለም። ማን ያደረገው? መሪ ስለሆንክ የኪቦርድ አይነት ታውቃለህ ማለት ነው? መሪ ስለሆንክ የሳውንድ ሲስተም አይነት ታውቃለህ ማለት ነው ወይ? አይደለም። ለምን ብር ታባክናላችሁ? በዛ አቅጣጫ ላይ እውቀት ያላቸው የምትመሯቸው መሀል የሉ? ኪቦርድ መግዛት ስፈልግ አሉ መመራቸው ውስጥ በኪቦርድ ቴክኒሻን ጎበዝ የሆኑ እውቀት ያላቸውን ሰዎች መማከር የምንኖረው እዚህ አካባቢ ነው፣ እንደዚህ እንደዚህ ነው፣ ስለዚህ ሳውንድ ሲስተም መቅረት እንፈልጋለን፣ ምን ትመክርናለህ ተብሎ ይጠየቃል። ለዚህ ነው ለሁሉ መሪ ስንሆን ሁሉንም የምናቅ አድርገን ስለምንደመድም ነው ብዙ ነገር እጃችን ላይ የሚበላሸው። መሪ ስንሆንክ ሁሉን አታውቅም። ስለዚህ በስርህ ግን ብዙ የሚያውቁ ሰዎች አሉ። ለምሳሌ ቸርችን ገንባ የሚል ሀሳብ ካለ አንተ መሪ ነህ እንጂ አርኪቴክ ነህ ምንድን ነው መሀንዲስ ነህ እንዴ? አይደለህም። ስለዚህ ይሄ ችግር በምን ነው የሚፈታው? መሪ የሆነ የገነባል ማለት ስላልሆነ የምትመራውስ ምኖች አሉ? በመሪ በስብሰባቸው ላይ እነዛን ሰዎች መጥራት እንደዚህ እንደዚህ ያስበን ነበር። ይሄ ደግሞ ሙያዊ ነገር የህግ ነገር አለ። ግራ ሲያጋባቸው ዝም ብላቸው አትሄዱ። ሎ ያጠኑ ልጆች ከውስጥ ሊኖሩ ይችላሉ። እነሱን ጠርታቸው ምን ትመክረናለህ? በቸርቻችን እንዲህ አይነት ነገር አጋጥሞናል፣ ስለዚህ ከህግ አንግል ነገር እንዴት ይተረጎማል ብሎ ምክር መጠየቅ ማንን ገደለው? ብዙ ጊዜ ምክር አንወድም። አያችሁ፣ በቃ አምስት ሆነን እንሰበሰባለን፣ አምስት ሆነን 50 ሺህ ጥያቄ ለመመለስ እንፍጨረጨር፣
ስራ አጃችን ላይ በላሽብናል። ከታች የምንስባቸው ሰዎች ያስፈልጋሉ። ለዛ አጀንዳ ምክር ሰጥተው ወደ ቦታቸው የሚመለሱ ሰዎች ያስፈልጉናል። አንዳንዴ ደግሞ እከሌ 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 የዚህ ነገር ሙያ ባለቤት ናቸው፣ ይህን አጀንዳ በኃላፊነት እንስጣቸውና ጥናት አድርገው የጨረሱትን የደረሱበትን መፍትሄ ለማን ያቅርቡ? ለሽማግሌ ኦፊስ ያቅርቡ ተብሎ ወደዚህ ይላካል ማለት ነው። እንደዚህ አይነት ነገር መልመድ በጣም አስፈላጊ ነው። ቅዱሳን በጣም ያስፈልገናል። ጌታ ይርዳል። አሜን አሜን። ሃሌሉያ። ደከማችሁብኝ? እሺ ኦኬ። ሌላው ችግርን የሚጋፈጥ እና የማይናወጥ መሆን መቻል አለበት። በመሪ ግዴታ ውስጥ ችግር እንዴ እኔን አልችልም እያለ ገብታችኋል። የሆነ ትንሽ ነገር ኮሽ ባለ ቁጥር አኩርፎ ሚስቱን ይዞ ቤት የሚቀመጥ ሰው መሆን የለበትም። በመሪነት ህግ ውስጥ ሁልጊዜ ማሰብ ያለባችሁ ነገር ይሄ ነው። ቦታው ችግር አለበት ምንጊዜም። አንዳንዴ ችግር የሚሻዩ ሰዎች ችግር የሌለበት ቀጠና ስለሌለ በር ዘግቶ ይሞታሉ ማለት ነው። እንደዛ መሆን የለበትም። ሁልጊዜ በህይወታችሁ ውስጥ እንደ መሪ ያለብን ግዴታ አንዱ ምንድን ነው? ችግርን መጋፈጥ፣ አለመናወጥ። በቃ ጥሩ ጊዜ አለ፣ መጥፎ ጊዜ አለ። ያንን ቻሌንጅ እንድንወጣለት ነው እግዚአብሔር አምላክ መሪ አድርጎ ያገናኘን። ሁሌ እናገራለሁ፣ በአመራር ከፍ ባላችሁ ቁጥር እንደምትወክሉት ወንበር ከፍ ያለ ችግር ጋር ነው የምትጋጠሙት። እየሄዳችሁ ከፍ ካለ ቻሌንጅ ጋር ነው የምትጋጠሙት። ስለዚህ በኮንፊደንስ መኖር መቻል አለበት። መሪነትና ችግር ሁልጊዜ የማይለያዩ ናቸው። የሙሴን ህይወት ተመልከቱ። በመሪ ላይ የሚነሱ ሰዎች አሉ፣ ከጎኑ ሊነሱ ይችላሉ። ስለዚህ ሙሴ ነገሩን ሁሉ የተወሰው ነበር። ባለፈው ብያችኋለሁ፣ ሙሴ ቱግ የሚለው ሲነኩት አለም እኔ አትንኩኝ አይልም። ሙሴ አበሻ ቢሆን ኖሮ እሳትና ድሃ ሲነኩት አይወድም። አትነካኩን እንግዲህ ይነበር የሚለው የለም። እንደሱ ያነ ትሁት ሰው የለም ነው የሚለው። ትህትና እኮ ዝም ብላ አይመጣም፣ ሲነካኩ ነው የሚታወቀው ትሁት መሆን እና ይነካኩታል። ዝም ነው የሚለው። ሙሴ ሲቆጣ ካያችሁ ሲነኩት አይደለም፣ እግዚአብሔር ሲነካ ነው። እስራኤል በህጉ ላይ ሲነካ ሙሴ ከንዴቱ የተነሳ የተሰጠውን ታቦት እስኪሰብር ድረስ ይቆጣል። አንድ ሰው እንዳለው እንደዚህ ያለ እግዚአብሔር ሲነካ ሙሴ ይማታላል፣ ሙሴ ሲነካ እግዚአብሔር ይማታላል። ሙሴን ሲነኩት ዝበይ እያለን የማታው ማን ነው? እግዚአብሔር ነው። አያችሁ፣ ሁል ጊዜ ህግ ሲነካ፣ ስርዓት ሲነካ፣ ዶግማ ሲነካ፣ ትውፊት ሲነካ፣ የተጻፈው እውነት ሲዛነፍ መሪ መቆጣት አለበት፣ ኖ ማለት አለበት። ከጥንት እንዲህ አልነበረም ብሎ መንገድ መዝጋት ነውርን ገፍቶ ለማስወጣት መፍራት የለበትም። የእግዚአብሔርን እውነት ለማስቀጠል ኖ ብላችሁ ስትቆጡ ለሚነሳባችሁ ጥያቄ መልስ የሚሰጠው ማን ነው? እግዚአብሔር ነው። ለምቾቶቻችሁ አትቆጡ፣ ለፍላጎቶቻችሁ አይሁን እንጂ ለእግዚአብሔር እውነት ኖ ስትሉ፣ በጽድቅ ላለ እውነት ኖ ስትሉ እግዚአብሔር ሪዋርድ ይወስዳል፣ ኃላፊነቱን ይወስዳል፣ አሳልፎ አይሰጣችሁም። አሜን። ሌላው አምስተኛው የመጨረሻው ተጠያቂነት ነው። የመሪ ግዴታ ውስጥ የምናስገባው ተጠያቂነት ነው። ይህ ተጠያቂነት የሚለው ነገር ምንድን ነው? መሪ ሁልጊዜ እንዴት እንደመራ፣ በምን መንፈስ እንደመራ፣ በምን ሀሳብ ውስጥ ሆኖ እንደመራ በእግዚአብሔር ይጠየቃል። እግዚአብሔር ሁሌ ጣልቃ ይገባል። በምንወስናቸው ውሳኔዎች ላይ ሁሌ ጣልቃ ይገባል። የእስራኤልን ታሪክ ተመልከቱ። ጣልቃ ይገባ ነበረ። ለመበለቲቷ ፈረዳችሁም ይላል፣ ህጉ ላይ እንዲያደርጋቸውም ለመጻተኛው አድልታችኋል እያለ በእናንተ በእስራኤል ዳኞች ላይ እጅ ያለች ይላል። ሲቆጣ ትመለከታላችሁ። ህግ እንዲዛነፍበት አይፈልግም መለኮት። ስለዚህ ሁል ጊዜ እግዚአብሔር በሰጠን የመደመጥ የማድረግ ኃላፊነት ላይ ተቀምጠን በምንወስነው ውሳኔ ውስጥ እግዚአብሔር የሚባል ሰሚ እንዳለ፣ እግዚአብሔር የሚባል ጠያቂ እንዳለ። አንዳንድ ሰዎች አይታችኋል፣ ቸርች ውስጥ አብዮ ሲያስነሱ እግዚአብሔር ያለው ላይ መስላቸው ንግግራቸው ስትመለከቱ ይበተና እትን ይበላ ጥንቅር ይበላ ምናምን ሲሉ የሰውዬ ከዚህ ውሳኔው ጀርባ እግዚአብሔር የሚባል ነገር እንዳለ ያስብ ይሆን? ግራ ይገባቸዋል። ቸርች የሚያክል ነገር ድራሹ ይጠፋ ደስ የሚለዋለ፣ እንደውም ሲሰባሰብ እንትን የሚሉ አለ። ድራሹ ይጥፋ ብሎ የሄደ ሰውዬ ቸርች መቼም ድራሹ አይጠፋም፣ መድረሻው እግዚአብሔር ነው። እግዚአብሔር የሚባል መድረሻ እያላት እንዲህ ድራሹ አይጠፋም። የቸርች ድራሹ እግዚአብሔር ነው። አሜን። ስለዚህ ስትወረውሯት ሄዳ የምትወርቀው እግዚአብሔር እጅ ላይ ነው፣ እንግዲህም አትወድቅም። እና እኔ ካልተዋጠልኝ ቸርችን ድራሿን ማጥፋት አልችልም። ድራሼ ይጠፋል እንጂ ድራሿ አይጠፋም። እና ይህን ያህል መጨከን የለብንም። ምን በወጣችሁ ገብታችኋል። የእግዚአብሔርን ቤተ ክርስቲያን አንዳንዴ ስናናውጥ እግዚአብሔር ቤታችንን ያናውጣል። በጣም ክፉ ነው፣ ያማል። ምን በወጣኝ እኔ ለልጆቼ መርገም ይዤ ወደ ቤት የሚሄደው ለሚስቴ መከራ ይዤ የሚሄደው ምን በወጣን?
እንቦታን። ስለዚህ በኃላፊነት በቅንነት ከተጠያቂነት አንግል ነው እዚህ ቦታ ላይ ስንመጣ ራሳችን ማብረድ አለብን። እንደው ደስታችንን፣ ቁጣችንንም፣ ንዴታችንንም፣ ምናምናችንንም ሁሉ ይዘን የምንመጣ ከሆነ ከባድ ነው። እንፍራ። አንዳንዴ መስሪያ ቤት ማን ሆነውን ቸርቹ ስንሆን የምንታይ ሰዎች አለን። ተው፣ ግዴላችሁ፣ ትጎዳላችሁ። ከባድ ነው። በእግዚአብሔር ይጠየቃል መሪ። በጣም የሚያስፈራኝ ነገር እዚህ ጋር ጽፌ ያለው የመሪ ኃጢአት በእግዚአብሔር ፊት ሲሪየስ ነው። አደገኛ ነው፣ አደገኛ ነው። እስራኤልን ተመልከቱ። 10 ጊዜ አጉረመረመ። እግዚአብሔር 10 እየቆነጠጠ ህዝቡን እየታገሰ መራው። ሙሴ አንድ ያጠፋ ገደለው። ሲሪየስ ነው። አንዳንድ ድካሞች በኖርማል ሰው ሲሰሩና በመሪ ሲሰሩ አንድ አይደለም ውጤታቸው። በመሪ ስትሰሩ ውክልናችሁ ለብዙሃን ነው እና ጥሩም መጥፎም ውሳኔያችሁ መጥቶ የሚተረጎመው ከትምህርት ሆኖ ስለሚቀመጥ ማለት ነው። እስራኤልን ተመልከቱ። ሙሴ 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 ሙሴ፣ ጌታ እንኳን መጥቶ ሙሴ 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 የሚሉ ሰዎች ናቸው። አንድ ስህተት ሙሴ ቢሰራማ አያችሁ፣ እሷን ነው የሚሰሯት። አብረው ማን ነው ሙሴ ሰርቶታል እያሉ የሚቀጥሉት። መፍታት እንኳን ሲፈልጉ የሚያጣቅሱት ማን ነው? ሙሴ እንዲህ ምን ብለዋል? በቃ ሚስት ካበሳጨች ጫረጫር አድርገ የፊቻ ወረቀት ምን አድርገ ጻፍና ተገላገል ብለዋል። አንተስ ምን ትላለህ? ልብ አድርግ፣ ሙሴ ነው ያለው ይሉታል። ማህተቡ ማን ነው? ሙሴ ነው። ስለዚህ ይሄ ሰውዬ ካጠፋ የእሱ ውጤት ጀነሬሽን እንደሚያጠፋ ስላወቀ አረገው፣ ወዲያው መታው ማለት ወሰደው እግዚአብሔር። ስለዚህ ተጠንቀቁ። ሁል ጊዜ የመሪ ስህተት ሲሪየስ ነው፣ ውጤቱ ከባድ ነው። እታችሁን የፈጠርከው ስህተት እስቲ ወጥተህ ስራው፣ ይከብዳል። እታችሁን የሰራውን ያክል አይደለም ውጤቱ። ከፍ ስትሉ ስፕሪት ነው እና ተጽዕኖ ከባድ ነው። ስለዚህ ያንን በጥንቃቄ እንመልከት። እንደ ቤተ ክርስቲያናችን አሁን እዚህ እንዳለችው ሲሆን እንዳለችው ቤተ ክርስቲያናችን ልበል፣ የመሪነት ስነ መለኮታዊ መመሪያችን ይህን ይመስላል። ከዚህ በታች የምናነበው ማለት ነው። የመጀመሪያው የአማኞች ሁሉ ክህነት የሚባል ነገር ቤተ ክርስቲያን ታምናለች። ማለት የአንድ ሰው የሁለት ሰው የበላይነት አይደለም። አማኞች ሁሉ እንደ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 የንጉሥ ምኖች ናቸው? ካህናት ስለሆኑ በዚህ የቤተ ክርስቲያን ተልእኮ ውስጥ ሁሉም አማኞች ኃላፊነት እንዳላቸው ማመን አለብን። የመለኮታዊ ጥሪያችን ኃላፊነታችን ነው። ያንዳንዱ አማኝ በእግዚአብሔር ፊት እንደሚቆም እናምናለን። ያንዳንዱ አማኝ በእግዚአብሔር ፊት ተጠያቂ እንደሆነ እናምናለን። ሌላው የመሪዎች አገልጋይነት ነው። አንደኛ ጴጥሮስ 5:2-4 ላይ ጠብቁ፣ ጎብኙ፣ ምሳሌ ሁኑ እያለ ያዛቸዋል። ይሄ የመሪዎች አገልጋይነት ነው። መጠበቅ፣ መጎብኘት፣ ምሳሌ መሆን አገልጋይነት ነው። መሪዎች ገዢዎች አይደሉም። እስኪ በሉት፣ መሪዎች አምባገነንም አይደሉም። አንዳንድ ጊዜ ልስ ከመመረጡ በፊት ልስልስ ያለው ሰውዬ ልክ ሲመረጥ ቀና ቀና ምንድነው ተበተን ምናምን። ይሄ ፖሊስ ጣቢያ አይደለም፣ ፖሊስነት አይደለም፣ ፖሊስነት አይደለም። እና አምባገነንነት ሊሰማን አይገባም፣ ገዢነት ሊሰማን አይገባም። በፍቅር ይሁን፣ አሜን። ሌላው የመጽሐፍ ቅዱስ ስልጣን፣ ይሄ የመሪውነት በላይ ነው። መሪነት የሚቀዳበት፣ መሪነት የሚቃኝበት፣ መሪነት የሚጣቀስበት ኖሌጃችን ባይብል ነው፣ ባይብል ነው። ስለዚህ በየትኛውም ቤተክርስቲያን መሪ ማን ነው ሲባል ግለሰብ አይደለም፣ ባይብል ነው። የትኛውም ጭቅጭቃችን እንዲህ ተብሎ ተጽፏል ጋር ሲደርስ መቆም አለበት። ይጻፋ ባይብል ቢልስ የሚል ሰውዬ ካለ ኖ ይሄ ክርስትና አልገባውም። የእግዚአብሔርን ቃል የሚያጣርስ ሰው በአፖስትልስ ጉባኤ ከሆነ እንዲህ አይነቱን ጭንቅላት ከመሃል ማለት ነው የሚለው አውጥቶት ነው የሚለው። ምክንያቱም የበላይ ነው፣ የበላይ ነው። ትዝላችኋል፣ ጳውሎስ በዚህ አግሬሲቭ ነው። ጴጥሮስ አይሁድን እያደላበታል ታስታውሳላችሁ። እና አይሁድ ጋር ከሆነ በቃ ነፃ ነው፣ አብሮ ነው የሚሄደው። አሕዛብ ሲያይ ደግሞ አብሮ መብላት ይከብደዋል። አንድ ቀን ጳውሎስ ወደሚያገለግልበት ሰፈር ሄደና በገዛ እጁ እኮ ነው። ጳውሎስ ደግሞ አይሁዳዊ ካገኘ እንደ አይሁዳዊ ነው፣ ግሪክ ካገኘ ግሪካዊ ነው። እና እስቲ ፖልን ልጎብኝ ብሎ ሄደው የጳውሎስ ቸርች ደግሞ አሕዛብ ብቻ ናቸው። ስለዚህ መሀላቸው ያለው ነው አይሁድ ጳውሎስ ብቻ ስለሆነ አብሮ መብላት ጀመረ። ከማን ጋር? ከአሕዛብ ጋር። ከዛ ጴጥሮስ ወዳለበት ደግሞ ከኢየሩሳሌም ሌሎች አይሁዶች ሲመጡ አሁን የሚያውቁት መጡ ማለት ነው፣ ሸሸት ማለት ጀመረ። በዚህ ጊዜ ጳውሎስ አግሬሲቭ ሆነ፣ ተቆጣ። እንደው ምን አለ? ፍርድ ይገባው ነበር አለ። ሸንጎ ፍርድ ማለት ነው። 6 ወር መታገር ነበረበት አይነት ነው፣ በእኛ ቋንቋ ይሆናቸዋል። ይህን ያለከሰበት ምን ነው ሲል፣ አንተ አይሁዳዊ ሆነህ በጌታ ተለውጠህ
እነሱ እንዳይሁድ እንዲሆኑ ለምን ፈለክ? አንተ እንደነሱ መሆን ከብዶህ ነው የሚለው። አልገባችሁ? አህዛቡ እንዳንተ እንዲሆን ለምን ፈለክ? አንተ ለምን እንደ አንተ እንደ አህዛብ መሆን ከብዶህ? አንተ እንደነሱ መሆን እየከበደህ እንዴት እነሱ እንዳንተ እንዲሆኑ እንዲገረዙ ትፈልጋለህ? ግብዝነት ነው አለ። ሲቆጣ ትመለከታላችሁ። ስለዚህ ሁሌ ማንደራደርበት እንደ መሪ ለጥያቄ የማናቀርበው ለድርድር የማናቀርበው ጉዳይ ቢኖር ምንድን ነው? የእግዚአብሔር ቃል የበላይነት ነው ወገኖች ሆይ። በተለይ አንዳንድ ክፉ ትምህርት መጥቷል። እኔ ከጳውሎስ በላይ ጽፋለሁ፣ እዚህ ውስጥ የተጻፈው ምናምን ምናምን የሚሉ አንዳንድ ደፋር ትምህርቶች ተነስተዋል። ሰይጣን በመጨረሻ እየመጣ ያለው ስልጣናትን ይቃወማል ስለሚል የቤተ ክርስቲያን የበላይ ባለስልጣን ቃሉ ስለሆነ አሁን ቃሉን የሚሳደጉ ሰዎች ተነስተዋል። በቃል ውስጥ ያሉ ታላላቅ ሰዎችን የሚሳደጉ ሰዎች ተነስተዋል። ቴኬር ተጠንቀቁ። በመጽሐፍ ቅዱስ ላይ የዘለፋ ቃል የሚያወጡ ሰዎችን ተሳስታችሁም ቢሆን አይደለም መሪነት፣ ለተመሪነትም ገና አልበቁም ተብሎ ተጽፏል ብዬ እየሰበኩት ለምጠቅሰው እውነት የማይገዛ ልብ በምን ነው የምንገዛው? የእግዚአብሔር ቃል እንዲህ ይላል ብለህ ስትናገር ይበላ የሚል ጭንቅላት ካለ በምን ትገዙታላችሁ? እግዚአብሔር እንኳን ለቃሉ ስቤስ ነው፣ ሰማይና ምድር ቢያልፉ ይሻለኛል ያለው ቃሌ ከሚያልፍ። ስለዚህ የጸና የትንቢት ቃል አለን። ማንም በየዘመኑ የማያሻሽለው የትንቢት ቃል አለን። ይህንን በጥንቃቄ እንያዝ። ክብር ለእግዚአብሔር ይሁን። ጆዬ በጣም ቆንጆ ጥቅስ እዚህ ጋር ጽፎልናል። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቆ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ቅድም እዚህ ጋር የተናገርኩትን ቴንኪው ጆዬ፣ በጣም ነው ያስቀምጥልን። በጣም ይሳርገናል ዛሬ ስላልመጣ ግን ያይቅር ብለንሃል። እኛን ቀጥል እና በተቻለ መጠን ይሄ በመሪነት ውስጥ በጣም መታወቅ አለበት፣ የእግዚአብሔር ቃል ስልጣን። ሌላው የቤተ ክርስቲያን መንግስታዊ ጸባይ ሊገባን ይገባል። የመንግስት ልጆች እያለ ነው ጌታ ያስተማረው። መንግስታዊ ጸባይ ነው ያላት። አንዳንድ ሰዎች አሉ መሪ አያስፈልግም ምናምን የሚሉ ሰዎች አሉ። በቃ ገብቷችኋል? ይሄ መሪ አያስፈልግም ጋር የመጡት መሪ ስለማያስፈልግ አይደለም፣ መመራት ስለማይፈልጉ ነው። መመራት ማለት ምራ ቢባሉም መምራት እንደማይችሉ ያውቃሉ። እንግዲህ ካልቻል ተመራ ደግሞ ሲባሉ መመራትም አይፈልጉም። ስለዚህ መንግስታዊ ጸባይን ሲንዱ ትመለከታላችሁ። ኖ ቤተክርስቲያን ኪንግደማዊ ናት። በእግዚአብሔር ዓለም ተመልከቱ። በስላሴ ዓለም መበላለጥ ሳይሆን ያለው አብ ሲመራ ትመለከታላችሁ። ለአብ ፈቃድ ወልድ ሲገዛ ትመለከታላችሁ። መበላለጥ አይደለም። በመላእክት ዓለም ሄዶ የመላእክት አለቃ የተባለ ኦርደር ትመለከታላችሁ። በሰው ልጆች ዓለምም እንደዛ ኦርደር አለ። ኦርደር የሚጥሱ ሰዎች አደገኛ ናቸው፣ በጣም አደገኛ ናቸው። አመራርን የሚተቹ ሰዎች አደገኞች ናቸው። ስለዚህ ምንድን ነው የምናስበው ሲባል ዋን አማንግ ኢኳልስ አለ። የስላሴ አብ ወልድ መንፈስ ቅዱስ እኩል ናቸው። አብ ግን ሲመራት ያላቸው ዋን አማንግ ኢኳልስ አንድ ከእኩሎች አምስት ሰው ካለ አንዱ ይሰበስባል። ለምን? ከአምስት እኩሎች አንዱ የግድ ይመራል። አንዱ የግድ ይመራል። ምንድን ነው የሚመራው ነው ትልቁ ጥያቄ። አራቱን እንዲህ ነው ብሎ አለሚመራው ለአምስት የወሰኑትን ውሳኔ ወደ አፈጻጸም ያደርጋል። ይመራል። ክብር ለጌታ ይሁን። ይበቃናል። ሌላው ተጠያቂነት ቅድም ላይ ያስገብቸዋለሁ። እዚህ ከላይኛው አምስተኛ ላይ የመሪ ግዴታ ውስጥ ስላብራራሁት ደግሜ እንዳላደክማችሁ ነው። ክብር ለኢየሱስ ይሁን። እንግዲህ መሪነት የሚባል ነገር በአብዛኛው ይሄን ያህል ትርጓሜ ያለው ምናልባት እንግዲህ ጥያቄዎች ምናምኖች ካሉ ከኦዲየንስ አላየሁም፣ ምክንያቱም ምንም እያነበብኩ አልነበረም ያለሁት። ጥያቄ ካላችሁ አንዳንድ ያልገባችሁ ቦታ ካለ መጠየቅ ይቻላል። እሺ፣ ብዙም ስላላስፈለገ ነው ይሄኛው። ብዙም አያስፈልግም፣ ከዚህ በኋላ ያለው አያስፈልግም። ለአየርም ብቻ ሳይሆን ለእኛም አያስፈልግም። እንትን ነው፣ ዲፕ ነው። ከኛ የመጽሐፍ እያመጣሽው መጽሐፍ ውስጥ ነው እነዚህ ነገሮች አሉ። ቅድም አያቸዋለሁ ያልኩት ነው። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ነው አጠቃላይ መሪነትን ስንመለከት ጀስት የእግዚአብሔርን መንግስት ባህሪ ወክለን በሰው ልጆች ዓለም ውስጥ የሰው ልጆችን አካሄድ ባህሪ ካልቸር ለእግዚአብሔር ስርዓት ለማስገዛት የተጠራንበት የጥሪ አይነት እንደሆነ ነው ማሰብ መቻል ያለብን እና አንዳንዴ እንግዲህ ይህንን ባለማወቅ በመሪነት ውስጥ የተጎዳን ሰዎች፣ ወደኋላ የሸሽን ሰዎች ካለን አሁን ከዘጋነው በር መውጣት መቻል አለብን። ወደ አደባባይ መውጣት መቻል አለብን። የተጀመረ ያላለቀ መንግስት ነው እጃችን ላይ ያለው። ቤተክርስቲያንን ብዙዎች ዋጋ ከፍለው እየሞቱም ጭምር እዚያ ደርሰዋታል።
at least ሙትልኝ የሚል ጥያቄ አሁንኛ እጅ ላይ የለም። maybe ቢበዛ ተሰደብልኝ ነው የሚለው። ስለዚህ አባቶች ለመሞትም ቢሆን እሺ ብለው ካገለገሉ አንተ ለምን ጫፌ ነካል ብለው ወደ ኋላ መቅረት የለባችሁ። ቻሌንጅ እየፈራችሁ ተቀመጣችሁ ሰዎች ካላችሁ please come on ተንቀሳቀሱ። ወደ ቤተክርስቲያን አገልግሎት ውስጥ ግቡ። ብዙ የመሪነት ቦታዎች የሚፈልግ የቤተክርስቲያን የሥራ አይነት አለ። መዘምራን መሪ ይፈልጋል። የጸሎት ብረት መሪ ይፈልጋል። የድቁና አለ መሪ ይፈልጋል። ወንጌል ስርጭቱ የጸሎት ጓድ እነዚህ ሁሉ መሪነትን ይፈልጋሉና መሪ ከሌለ ሰው ሁሉ በግምት ለመኖር ይገደዳል። እና ሰው ሁሉ ኳሷን ወዳገኘበት መዘበት ይጀምራል። እንደዛ እንዳይሆን መሪነት በጣም አስፈላጊ ነው። ይሄንን ምክር የማይሰማ መሪ ምን እናድርገው ሚል ጥያቄ ነው የመጣው። እስኪ ሰማ እንምከረው። እንግዲህ መጸለይ ማስፈላጊ ነው። አንዳንድ ጊዜ መሪዎች ጥቃት ውስጥ ይወድቃሉ እና ጥቃት ውስጥ ለሚወድቁ ልንረዳቸው ይገባል። አንዳንዴ መሪዎችን በሚሰሩ ስራ ስንተቻቸው እንጂ ለመሪዎች ጊዜና አጀንዳ ይዘን በእግዚአብሔር ፊት ተንበርክከን ስንጸለይ አንታይም። መሪዎች መጸለይ ጳውሎስ ለዚያ አይታችኋል፣ ዝግና ጸጥ ብለን እንድንኖር አለ። ሳንናወጥ እንድንኖር ለባለስልጣናት ምን አድርጎ ጸልዩ ብሎ ሲናገር ትመለከታላችሁ። እና ምንድን ነው ደግ የሚያደርገውን እንዲሾሙ ክፉ ያደረገውን ደግሞ እንዲቀጡ እግዚአብሔር ሰይፍ አስጨብጧቸዋል ይላል። ካልጸለይንላቸው ሰይፋቸውን ላልተሰጣቸው ዓላማ ያውሉታል፣ ኢኖሰንት ላይ ይለኩታል። ለጠላት የተሰጣቸውን ጥይት ለወገን ይተኩሱታል። እንደዛ እንዳይሆን ምን ያስፈልጋል? መጸለይ ያስፈልጋል። ለፖለቲካው መንግስታት ጥይት ሰይፍ ካስጨበጠ ለቤተ ክርስቲያን መሪዎች ደግሞ ኦቶሪቲን ያስጨበጠው ስልጣን ነው፣ ቃላቸው ነው ሰይፍ። ምርቃታቸው ይሰራል፣ እርግማናቸው ይሰራል። ስለዚህ በተቻለ መጠን ይህንን ኦቶሪቲ እንደሚገባ እንዲጠቀሙበት ማድረግ አለብን። ልንጸልይላቸው ይገባል። ጌታ የተባረከ ይሁን። ኦኬ፣ እንግዲህ ይህን ያህል ካየን እባካችሁ መሪዎች የሆናችሁ እዚህ ውስጥ አብረዋችሁ የሚመሩ ሰዎች ሁሉ ይህንን ትምህርት ሼር አድርጉላቸው፣ የቤተ ክርስቲያን ተልእኮ እንዲጠቅም። በተለይ በአውሮፓ ውስጥ ያላችሁ ቅዱሳን እባካችሁ፣ ትልቁ ቻሌንጅ የአመራር ቻሌንጅ ነው እና ይህንን በጣም እንትን ማድረግ አለባችሁ። ጌታ ይርዳችሁ። ኦኬ፣ የቤተ ክርስቲያን አመራር ላይ ምንጩ ምንድን ነው ብሎ ጠይቋል። የቤተ ክርስቲያን አመራር ላይ ራስ ምንጩ ምንድን ነው? ራእይ ይሆን? ራእይ ነው። ራእዩ ምንድን ነው? ራእይ ምንድን ነው? ምንጩ ምንድን ነው? ሁልጊዜ ራእይ የሚቀዳው ከስራው ባለቤት ነው ብዬ አምናለሁ። እንግዲህ ራእይ ከሆነ እዚህ ጋር ራእይ ብሎ ስለሆነ የቆመው ምንጩ ምንድን ነው ስንል፣ ሁልጊዜ ማንኛውም ነገር መገኛ አለው። መሪነትን ስናስብ ድንገት አይደለም የምናስበው። እንድንመራ መንግስትን የሚያክል ነገር የሰጠን ጌታ አለና ያንን ነው ማሰብ ያለብን። ራእያችን የሚመነጨው ቤተክርስቲያን የምትባለዋን ከማወቅ በቤተክርስቲያን ውስጥ ያለውን መለኮታዊ ፍላጎት ከማወቅ ይጀምራል። ምንድን ነው የምንመራው ቤተክርስቲያን ውስጥ? አንዳንዴ ፕሮግራም እንመራ እንመስላለን። እንሰባስብና የሶስት ወር ፕሮግራም እንድፋለን፣ ፕሮግራም መሪ እንመድባለን፣ ጸሎት ጓድ እንመድባለን። እሱ አይደለም። እነዚህ ሁሉ ያስፈለጉት ለአንድ ለሌላ ዋና ነገር ነው። እሱም ደግሞ በጨለማው ዓለም ላይ የወንጌልን ብርሃን ሳይጭበረበር በጉልህ እንዲደምቅ ማድረግና ማድረስ ነው። ወንጌልን ለማድረስ ስናስብ ነው በመዝሙር እናደርሳለን፣ በጸሎት እናደርሳለን። እነዚህ ሚንሶች ናቸው፣ ዋናው አይደሉም፣ መንገዶቹ ናቸው። ኢትዮጵያ ሄዳለሁ ስትል ከአውሮፓ በምንድን ነው የምትሄዱ? ታውቀዋለህ፣ ገብቶሃል? በፕሌን ነው የሚሄደው። ከዛ በየትኛው የፕሌን ሊሄድ? በኢምሬት ነው? በኢትዮጵያ ነው? ይሄ ሚንሶች አሉ የምትመርጧቸው፣ ከግባችሁ ለመድረስ የምትመርጡት ነገር አለ እና እነዚህ ነገሮች አለ መምራት የሚባለው። ራእያችን የሚመነጨው ሁልጊዜ ከቤተክርስቲያን ተልእኮ እውቀትና ከምንወክለው ህዝብ አይነት ቀጥሎ ከሎኬሽናችን ማለት አንዳንድ ጊዜ ለክርስቶስ የወንጌል እውነት ምቹ የሆነ ቦታ ላይ የምትተከል የቸርች አይነት አለች። አንዳንድ ቦታ ደግሞ አስቸጋሪ የሆነ ቦታ እንተከላለን። ፍሬያማ ያልሆነ ቦታ፣ ተቃዋሚዎች የበዙበት ቦታ እንተከላለን። ስለዚህ ራእያችንን የምንቀዳው ከነዚህ ነገር ነው።
ሲስተሙ ይሄ ከሆነ ይሄን ሲስተም አንዳንዴ ወንጌልን ብሎክ ያደረገ ሲስተም አለ፣ አንዳንዴ ወንጌልን ደግሞ ነፃ ያደረገ ሲስተም አለ። ስለዚህ ነፃነት ላይ ያለን ሰዎች እንዴት ነው ነፃነት ሳንቀማው በፊት ለውትርፋማነት የምንገለገልበት ብሎ ውጭውን ማየት፣ ወደ ውስጥን ማየት፣ ወደ ውጭ የምናስበውን ስራ ለመስራት ወደ ውስጥ እነማን አሉ ከኛ ጋር በማን ምን መስራት እችላለሁ የሚባለው ሁሉ የራእያችን ምንጭ ሆኖ ሊያገለግለን ይችላል። ዋናው የእግዚአብሔር ቃል ነው ምንጫችን ብዬ አስባለሁ። እንግዲህ የመለስኳና ጥያቄዎች አልፈውኝ ከሆኑ አላውቅም። በተቻለ መጠን ሌሎ ጥያቄዎች ካሉ ሌላ ጥያቄ አለን። ስለ መሪነት ስናስብ የጠቀስናቸው ኳሊቲዎች አሉና እንዲሆነ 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 የምንላቸው አሉና አንዳንዴ ያንን የመሪ ኳሊቲዎች በሰዎች ላይ በሙላት አናገኛቸውም አይደለም፣ ሁሉንም አንዳንዴ ግማሹንም ልናጣ እንችላለን። እና እንዴት ነው የምናደርገው? እንደዚ አይነት ኳሊቲ ከሌለስ ያለ መሪ እንቀጥል ወይ? ቻሌንጅ ነው የሚሆነው። እዚህ ጥያቄ ላይ አንድ አባት ነበሩ እና ምንድነው ያሉት፣ የሽማግሌ ምርጫ ሊያስመርጡ እና የመጡት እና ወጥተው ይህንን የጢሞቴዎስን መጽሐፍ ነው ያነበቡት። እንደዚህ የሆነ እንደዚህ የሆነ እንደዚህ የሆነ ብለው ከጨረሱ በኋላ ቀና ብለው ተክዝ አሉ፣ አዘኑ። እና እንግዲህ እንደዚህ አይነት ሰው በባትሪን ቢፈለግ አይገኝም፣ ግን ወደዛ ጠጋ ጠጋ ያሉትን ምረጧቸው። እና እኔም መልሰያ ነው ጠጋ ጠጋ ያሉትን። ምክንያቱም ከየትኛውም ዘመን በበለጠ ካራክተር የተመታበት ዘመን ውስጥ ነው ያለ ነው። ኃላፊነት የቀለለበት ዘመን ውስጥ ነው ያለ ነው። እና ጥያቄው ትክክለኛ ጥያቄ ነው፣ ግን አትሊስት ካለው ስብስብ የተሻለ ህይወት ያለው ሰው እሱን ወደዚህ ማምጣቱ ይሻላል ነው የምንለው። ቅድም ብያለሁ፣ ከቀዳዳ ይሻላል ጨምዳዳ ነው። ሙሉ ብናጣም አትሊስት ከቀዳዳ ይልቅ ያለን ቀዳዳና ጨምዳዳ ብቻ ከሆነ አትሊስት ከጨምዳዳው ጀምረን ወደ ውበቱ እንመጣለን። እንደዛ ይሻላል። ኦኬ፣ እሺ። ቤተክርስቲያንን የሚመራ ሰው እግዚአብሔር ሸክም ያሸከመው መሆን ነው ያለበት ወይስ አሁን እንደምትለው ያው አሁን ከቀዳዳ የቻላ ጨምዳዳ ያልኩት የንግግሬም የትምህርቴም ዋና ሀሳብ አይደለም። አንድን ጥያቄ ለመመለስ ያመጣኋት ኤግዛምፕል ናት። እንደዛ ብትረዱ ጥሩ ነው። እኔ እያልኩ ያለሁትኝ መሪነት እንዴት ይገኛልን በደንብ ተናግሬያለሁ። አራት አምስት ነጥቦችን አስቀምጫለሁ። እግዚአብሔር በልቡ ያስቀመጠ እኔ ሸክም አለኝ ብሎ የሚነሳ በራስ ፍላጎት ያልኩት እሱን ነው። አሁን ወደ መሬት ስናወርደው አንዳንዴ የተጻፈውን ስናስተምርና በተጻፈው መነጽር አሁን ያለንበትን ጉባኤ ስናየው ግን እንቸገራለን። ስናነበው ንጹህ ነገር ነው የምናየው። ባይብል ዘ ፋይናል ስታንዳርድ ነው ያወራን ብዙ ጊዜ የመጨረሻውን ኳሊቲን ያወራል እንጂ እንደኔ ከጨዳዳ ሽም አይለንም። ቀዳዳ ጨምዳዳ ያሉት እኛ ሰፈር ነው እንጂ በባይብል ብርሃን ውስጥ በባይብል ብርሃን ውስጥ ያሉት ሁልጊዜ የመጨረሻውን ሞዴል ነው የሚያሳየን። ያንን ፋይናል እንትን እንደ መመዘኛ ይዘን ስንወርድ ያለን ኳሊቲ ምንድን ነው? በተጻፈው ልክ አናገኝም ብዙ ሰዎችን፣ ግን በቁመታቸው ልክ የአራት ዓመት ልጅ እና የስድስት ዓመት ልጅ ካለ ይሄን ነገር እንትን ሲል አጥፋው መብራቱን ብዬ ማዘው የአራቱን አይደለም የስንቱን ነው? የስድስቱን ነው። በዚህ ሌቭል ብንረዳው ነው የሚሻለው። ከዛ እያደግን ደግሞ እግዚአብሔር ሰዎችን ይሰጠናል፣ እያደግን እንመጣለን። እንደዛ ቢሆን ጥሩ ነው። እና አንዳንዴ እውነሽን ነው እንትን አላሳደግንም። መሪነትን እያሰብንበት በእውቀት እየኮተኮትን ሰዎችን አስተምረን ለማጥመቅ የምንጣደፈውን ያክል ከጥምቀት ውሃ ካወጣን በኋላ ደግሞ ጸሎት ጓድ ለማስገባት ኳየር ውስጥ ለመክተት የምንጣደፈውን ያክል አቴንሽን ሰጥተን ነገ ጠዋት መሪነት ይወጣዋል ብለን በአትኩሮት የምንከታተለው ሰው የለንም። ለዚህ ራእይ አልታደልንም። ያ ነው ትልቁ ችግራችን። እና ሰዎችን ማየት አለብን። እታች ሆኖ ከሚያደርጉት እንቅስቃሴ አንግል ተነስተን ይሄ ሰው እንዲያን ነገር አለው ኢንቨስት ብናደርግበት ብንከታተለው ከአራት ከአምስት ከስድስት ከአስር ዓመት በኋላ በጣም የተሳካለት ምን ይሆናል? የዘመኑን ጥያቄ ሊመለስ በሚችል አቅም የተደራጀ ቁመና ያለው መሪ ሊወጣው ይችላል ብለን እንደ ሐዋርያ ዘመን በጣም የመስራቱ ስራ የአሁኗን ዘመን ቤተክርስቲያን
ሊያሳስባት ይገባል በያስባለው ሊመለከታት ይገባል በያስባለው ይሄ መስት ነው ሁሉ ጊዜ ይሄን ማሰመቻል አለብን ምክንያቱም የመሪ ልማት ጥሩ እንደሆነ ሁሉ የመሪ ጥፋትም በጣም ከባድ ነው እንዴ በጣም በእስራኤል ታሪክ ውስጥ ልብ የሚነካ አንድ ጥቅሶችን ላሳያችሁ ሊቀጣት ይፈልግ እስራኤል ምናላት ሽማግሌዎችሽን እገድላለሁ ህፃናት ይመሩሻል አለ ይሄ ትልቅ እርግማን ነው ስለ እድሜ አይደለም የሚያወራው የበሰለ ማይንድ ያላቸው ሰዎች ቀማሻለሁ ስለዚህ ተራ ማይንድ ይመራሻል ምንም ውቀት የለው ይመራሻል በሌላ ቦታም ሰለሞን ሲናገር ምን አለ ንጉሷ ህፃን ለሆናል መኳንንቶቿ ማልደው ለሚበሉ ከተማ ወዮላታል አለቀ በሙስና ለምታልቀው ሁሉም ከጥቅሙ አንግል ነው የሚንቀሳቀሰው ስለዚህ ጥቃት ነው የበሰለ ሰው ማጣት እርግማን ነው የበሰለ ማይንድ ማጣት ይሄንን በጣም ማሰመቻል አለብን በጣም እርግማን ነው ስለዚህ እግዚአብሔር ይሄን እርግማን ከአበሻው ኮሚኒቲ እንዲያነሳ በህፃን ምንመረራበት ዘመን እንዲያበቃ የበሰሉ መሪዎችን እግዚአብሔር እንዲያስነሳልን በጣም ልንጸልይ ይገባል ኦኬ አንድ ጥያቄ አለ ወንድም ዘላለም የጠየቀው ከዛ በላይ ካለ እናንተ ይሁንልኝ ኦኬ የምናፈራባቸው መንገዶች ምን ምን እንደሆኑ ብትነግረን አብዛኛው ጊዜ ሳይታሰብ ወይም ሳይሰራ ይቀርና ልክ የመሪ ምርጫ ሲመጣ እንቸገራለን ኦኬ እንደውም ጀስት አንተ እየጻፍከው ነው የተናገረው ነበር ማለት ነው አንድ መንፈስ ነበር ወንድም ዘላለም እውነት ነው አንዳንዴ ለመምረጥም እኮ ካለህን የምትመርጠው ገብታችኋል ካልዘራንበት ነው ለአጨዳ ምን ሄደው ስለ መሪ ያላሰበ ስለ መሪ ያልተዘጋጀ መሪነትን አቴንሽን አድርጎ ያልሰበከ ፑልፒት ስር ከተኮለኮለ ማህበረሰብ ነው እንደገና መሪ ፍለጋ ምን ሄደው ድንገት ሳናቀው መሪ ሳናዘጋጅ የመሪ ምርጫ አመት ይደርስብናልና መሪ ሳይሆን ምን መርጠው ህገ መንግስቱን ያስቀመጥነውን የምርጫ አመት ማርካት ነው ምን ጀምረው እኔ በህይወት ያጋጠመኝ ልንገራችሁ በእኛ ቸርች ያው በየሁለት አመቱ ምርጫ ይደረጋልና አጥቢያ ላይ በነበርኩበት ጊዜ ድንገት በጣም ጥሩ መሪዎች መጡ ወደ አመራር ማለት በጣም ጥሩ ሰዎች መጡ ስለዚህ እነሱ መጣው ገና ስራ ስንጀምር በቃ ትልልቅ ቅዳቅደን መንቀሳቀስ ስንጀምር ይሄ ፈረደበት የምን ጊዜ ደረሰ የምርጫ ጊዜ ደረሰ አሁን ይሄ ጊዜ ሊጠቅመን ሳይሆን ሊያፈርሰን እንደሆነ ገባኝ እኔ ስለዚህ ሞገትኩኝ ካለቆች ጋር ሲኖር ነው ከኛ በላይ ያለውና ማጥቶ ሊያስመረጡ ኖ አትበትብጡን ይሄ ህግ የወጣው ለጥቅማችን ነው አንዳንዴ ለጥቅማችን ከሆነ የወጣው ህጉን ለማርካት አንሰራ በህጉ ለመርካት ነው የምንሰራው ማለት በሰው ህግ አንሰራ በህግ ሰው እንሰራለን እንጂ በቀን ሰው እንሰራለን እንጂ በሰው ምን አንሰራ ቀን አንሰራ ስለዚህ እውነት ነው ህጉና አከብራለን አሁን ግን ያለነው መሪዎች አሁን ገና ነው መግባባት የጀመርነው ጥሩ ቅድ አቅደናል ጥሩ ነገር እየነፈሰ ነው ያለው አሁን ሊበትነ ነው ይሄ ነገር ስለዚህ አትሊስት ለአንድ ምርጫ ዘመን ይለልን ይዝለልልን ብለን ተስማምተን ሁለቴ ያዘለል ነው የምርጫ ጊዜ እንደነበር አስባለሁና ይሄ እኔ በግል ያጋጠመኝ ነው መነግራችሁ ያ ነው ስለዚህ ቸርች አቴንሽን ልሰጠው ይገባል መሪነት ምንድነው እነቱን ነገርን ካላችሁ 98% የቸርቾች የአበሻ ቸርቾች ችግር የሚመነጨው ከሚመሩት ሰዎች ማለት ከምንመራቸው መመናን አይደለም ከሚመሩ ሰዎች የሚመነጭ ነው ኦኬ ጆዬ የሆነ ዌብሳይት ሰጥቷል አዎ ከላይ ሰጥቷል እሱን እንግዲህ ኦንላይን ያላችሁ ሰዎች ክሊክ አድርጉና bible.org ላይ ወንድማችን ዮሐንስ ያስቀመጠልን ጥቆማ አለ እዛ ላይ ደግሞ ሞር ጥሩ ተብራርቷል በያስባለው ያው እንግዲህ ዛሬ ጌታ ረድቶን ነው ማይነካረስ ነው ኦንላይን ይደፈር ነው ዘራፍ ብለን ይገባ ነው ጌታ አረርቶናል በዚህ ያለችውን ቤተክርስቲያን ጌታ ይባርካት ለዓለም ሁሉ የሚሆን ነገር ካጥብ ያለፈ ስራ እየሰራችን ያለችው ኦኬ ጌታ ይባርካችሁ ወንድም ያቬሎ እንዴት ነልኝ ወዳጄ ናፍቀኛል ሁሉ ሰላም ነው ሄልሲንኪዎችን ሰላም በለልኝ በራሳ ሀገር ቋንቋ መሰለኝ ጻፍከው ማን ያደለም እና ተባረኩ እንግዲህ እ
ጌታ ይባርካችሁ። ሆልሞስት ይሄን ያለያየ ነው። እንግዲህ ጌታ በረዳ መጠን ደግሞ እንደዚሁ እየጨመረን እንሄዳለን። አደራችሁን ይሄንን ጀስት ሼር አድርጉት። የሆነ ቦታ ሄዶ ያክማል። ሼር አድርጉት ባካችሁ። ጀስት ቀጣው ትውልድ ማረፍ መቻል አለበት። አዚስ ልጆቻችሁ ይሄን ወግና ስርዓት እያዩ ማደግ አለባቸው። ቸርች ሲባል ዝግንን የሚልበት ዘመን ውስጥ ነው የደረስነውና ይሄ ታሪክ መቆም አለበት። ጌታ ይረዳናል። በዚህ አቅጣጫ ያጠቃን ክፉ ይመታል። እግዚአብሔር ይመታዋል። እግዚአብሔር ለህዝቡ ይራራል። እና ትዝላችኋል፣ እግዚአብሔር ለህዝቡ እጎበኛለሁ ሲል መሪዎችን ነው የሚያስነሳላቸው። በተለይ የዘመነ መሳፍንትን አይታችኋል። ህዝቡ እሪ ብሎ ሲያለቅስ የሆነ ሶምሶን ያስነሳላቸዋል፣ ዮፍታይን ያስነሳላቸዋል፣ ማነው እነ ጌዲዮን ያስነሳላቸዋል። እግዚአብሔር ሊክሰን ሲፈልግ የሚያስነሳልን መሪዎችን ነው፣ ሰዎችን ነው የሚሰጠን። ስለዚህ ሰዎችን እንዲሰጥ ጸልዩ ለኢትዮጵያ ቤተክርስቲያን። ቀጥሎ ደግሞ በእግዚአብሔር የተሰጡ ሰዎችን ሆን ብሎ የሚተናኮል እባብ ደግሞ አለ። እሱን ቀጥቅጦ አታስነኳቸው፣ ማለት ፕሮቴክት አድርጓቸው። ውሃ ቀጠነ ብላችሁ በብዙ የሚደክሙላችሁን አገልጋዮች አታስጨንቋቸው፣ ተዋቸው ለጌታ ራእይ። አሜን። እንደ አህያዋ እንሁን። እኔ ከሞትኩኝ ሰርዶ አይብቀል። ለልጆቿ ማታስብ በቃ እሷ የቻለችውን ግጣ ሞታለች። አሜን። ነው ሰርዶም አብሯት እንዲሞት ለምን እንደምትፈልግ አላውቅም። እና አንዳንድ ወንበር አብሯችሁ እንዲሞት አታርጉ። የቤተ ክርስቲያን ድንቅ ስራዎች አብረዋችሁ እንዲሞቱ አታርጉ። በቃ እኔ ነኝ አልፋና ኦሜጋ የሚል መንፈስ አሁን እያንሰራራ ነው ያለው። እኔ ገብቷችኋል። ነቢዩንን ስንቀባ እኔ ሜጀሩ፣ እኔ ምናምኑ፣ አስተማሪውን ስንቀባ ከእውቀት በላይ እኔ ምናምን፣ እኔ የሚባል መንፈስ መጥተዋል። አንተ ብቻህን ወንጌልን ሙሉ አታረገውም። በቃ በጎጆ ቤት ውስጥ እንዳለ አንድ ሳር ነህ። ብዙ ሳሮች ሲገጣጠሙ ነው ውሃ እንዳያስገባ ለቤተሰቡ ምቹ አትሞስፌር የምንፈጥረው። እና እዳጅ ስላለው ሰዎች እታች ስላሉ ሰዎች እናስብ። ሁሉ እኛ ጋር ተጀምሮ እንዳለቀ አናስብ። ጌታ ይርዳን። ጌታ ይርዳችሁ። ጥቂት እንጸልይ። ክብር ለእግዚአብሔር ይሁን። ሜራቫሳ ኪያ ቦላዶ ሳማ ካሮቦ ያሳባያ። በእውነት ጸልዩ ከኛ ጋር ኦንላይንም ያላችሁ ሰዎች እግዚአብሔር መሪዎች እንዲያስነሳልን። ሜራቫዲያሲ ኮሮቦ ሳማ ያሳ ቴንክ ዩ ሎርድ ጂሰስ ቴንክ ዩ ሎርድ ጂሰስ። በቃ በእውነት እንጸልይ። ጎብኘን እግዚአብሔር ሆይ እንደ ዳዊት ያሉ ሰዎች ይነሱልን። የምንወዳቸው የሚገስጹን፣ የምናፍራቸው፣ አንገታችንን ደፍተን የምንሰማቸው፣ ተው ሲሉን የምንተውላቸው ሰዎች እግዚአብሔር ያስነሳልን። እረፍ ሲሉ የምናርፍላቸው ሰዎች፣ ቁጣቸውን የምናከብርላቸው ሰዎች፣ በደስታቸው ደስ የምንሰኝ ሰዎች፣ እርግማናቸው የሚሰራ ምርቃታቸው የሚሰራ ሰዎችን እግዚአብሔር ለሕዝባችን እንዲያስነሳ እንጸልያለን። ሃሌሉያ። God,
መንፈስ ከፍ ባለው ዙፋን ስግደት ይቅረብ ስግደት ይቅረብ ፍሎቦራባጋስ ሺያላቦናስ ለክራባዲ ቦናስ ለቤቴ ለህዝቤም ታማኝ ረኞችን አስነሳለሁ ያልክ እግዚአብሔር አገርን ስትታረቅ ህዝብን መጎብኘት ስታስብ ለሰዎች ሰው ታስነሳለህ ሰው ትሰጣለህ በሚነሱ ሰዎች ህዝብ ልትረዳ ስታስብ እግዚአብሔር አባት ወይ ተነስተው የሚጎዱን ተነስተው ግራ የሚያጋቡን ተነስተው የሚያስለቅሱን ተነስተው የሚዘርፉን ሳይሆን እግዚአብሔር ሆይ ተነስተው የሚያስታርቁን ተነስተው የሚሰበስቡን ተነስተው የሚበትኑን ሳይሆን እግዚአብሔር ሆይ ተቀብተው የሚበትኑን ሳይሆን ተቀብተው የሚያስታርቁን ሰዎች በናዝሬቱ በጌታ በኢየሱስ ስም እንዲነሱ ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን የዘላለም አባት ቅዱስ እግዚአብሔር ሆይ ሀገር የሚሰማቸው ከዳን እስከ በርሳቤ ቃላቸው የሚከብርላቸው ሰዎች ማንንም ደፍሮ ማይነቃቸው ኃያላን በመወገስ የተነሱ በእጅ የተያዙ ሰዎች እንዲነሱ ጸልያለሁ። ለእረፍት የሚሆኑ ልጆች ይነሱልን እግዚአብሔር አባቱ። ለክብር የሚሆኑ ለመጽናናት ልጆች ይነሱ እንደ በርናባስ እግዚአብሔር ሆይ ወደ አዘነው ልብ የሚደርስ መንፈስ ያላቸው ሰዎች በክርስቶስ ኢየሱስ ስምና ስልጣን እንዲነሱ እንዲቀሰቀሱ እጸልያለሁ። ናኪዳላ ቦራ ፓስካ ቦኒያሳ ኤላቬኒያስ በልቡ ቅንነት መራቸው እንደሚል ስለ ዳዊት እግዚአብሔር አባት ሆይ በክፋት የማይመሩን በትዕቢት የማይመሩን እግዚአብሔር ሆይ በልብ ቅንነት የሚመሩን ኃያላን እንዲነሱ እጸልያለሁ። እግዚአብሔር አባት ሆይ ወደ ህዝብህ እንደዚህ ያሉ በትሮች ይነሱ በክርስቶስ ኢየሱስ ስምና ስልጣን። የዘላለም አምላክ ቅዱስ እግዚአብሔር ሆይ የዳዊት ልጅ የእሴሊ ዳዊትን አገኘው ባልክበት የልብ ሚዛን ተመዝነው የሚገኙ ኃያላን እንዲበዙ እጸልያለሁ። በልብህ የሚመዘኑ ሰዎች እንደ ልብህ የሚያስቡ እንደ ልብህ የሚመሩ እንደ ልብህ የሚቀኑ እንደ ልብህ የሚወጡ እንደ ልብህ የሚሮጡ እግዚአብሔር ሆይ እንደ ልብ ያሉትን ምትላቸው በልብ የሚመዘን መንፈስ ያላቸው ሰዎች እንዲነሱ በጌታ በኢየሱስ ጸልያለሁ። ይህንን የሚጠላ ክፉ በመሪዎች ላይ እጁን የሚያነሳ እግዚአብሔር አባቱ ዋጋ የከፈሉ በሚመሩ ሰዎች ላይ በቁጣ የሚነሳ የትኛውም የእባብ ጉልበት የተወጋ ይሁን። እግዚአብሔር አባቱ ለአውሬው የስድብ ምላስ ተሰጠው እንደሚል እውነተኛ አገልጋዮችን የሚያሸማቅቅ መንፈስ የተወጋ ይሁን። በጠራቸው ላይ አላማን ባለምክባቸው ሰዎች ላይ በቁጣ የሚነሳ አውሬ የተወጋ ይሁን። በኢየሱስ ክርስቶስም ተዋቸው ያገልግሉ ለሱ ይኑሩለት። አታዋክባቸው በጌት አታስጨንቃቸው። ለቫስኪ ፓሮቫያ ለአገልጋይ ጭንቀት የሆኑ ሰዎች ይፈወሱ። መከራ የሆኑ ሰዎች ይፈወሱ። እግዚአብሔር አባት ሆይ ለአገልግሎቱ ችግር የሆኑ ሰዎች በኢየሱስ ስም የታከሙ ይሁኑ። እግዚአብሔር አባት ሆይ እጸልያለሁ የዝበን መሪዎች ኑሯቸውን ባርክ፣ ኢኮኖሚያቸውን ባርክ፣ ዘመናቸውን ባርክ። በደስታ ያገልግሉ፣ በልብ ሰባራ በእለቅሶ በሐዘን ያገልግሉ። ማንም ጨንቆታ ያገልግልህ እንዳይቀጥል ችግር እንዳይተው አንተን ፈርቶ እግዚአብሔር ሆይ በመከራ ማንንም በቤታ ያገልግል። ከዚህ በኋላ በደስታ ያገልግል። እግዚአብሔር አባት ሆይ በወንድሞቹ የተወደደ ነው እንደተባለ እግዚአብሔር አባት ሆይ በወንድሞች መካከል የሚወደድ መንፈስን አሁን አምጣ። የመያያዝ መንፈስ በአውሮፓ አብያተ ክርስቲያናት ላይ መንፈስ ይጀምር። ሁሉን የበተነ ሀያት መሆኑ የሚበትን 50 ሲደርሱ የሚበትን አውሬ ልቀቅ ከተማውን በጌታ በኢየሱስ ስም ውጣ። በኢየሱስ ክርስቶስ ስምና ስልጣን አዛለሁ፣ እከለክልሃለሁ፣ እከለክልሃለሁ፣ አስወጣሃለሁ በጌታ በኢየሱስ ስም። ላቫስ ለአንድነት ትኩረት እንዳይሰጥ የሰዎችን ልብ የሚዋጋ አውሬ የተወጋ ይሁን። መንፈስ ቅዱስ ሆይ አንድ ቀንድ እንዳለው አውሬ እግዚአብሔር ሆይ ኃያል እንድታደርጋቸው የመነሳት ዘመን እንዲሆን እግዚአብሔር አባት ሆይ የመነሳት ዘመን እንዲሆን እንደ ዳዊት ንግስና ከጫፍ እስከ ጫፍ እግዚአብሔር አባት ሆይ ለእስራኤል ልዕልና እግዚአብሔር ሆይ ቀስት የሚገትሩ ጦር የሚሰብቁ ኃያላን እንደሰበሰብክ
በጌታ በኢየሱስ ክርስቶስ ስምና ስልጣን በአንድ ሐሳብ በአንድ ልብ የተጋቡ ሰዎችን እንድትቀሰቀስ ጸልያለሁ። የምህረት ዘመን ለቤተ ክርስቲያን ይምጣ። የጉብኝት ዘመን ለቤተ ክርስቲያን ይምጣ። በጥንት በአባቶቻችን ዘመን የሰራው ክብር ያ ሪፎርሜሽን ያ የታድሶ ክብር ይምጣ። ነገር ማኘክ ይውጣ ይብቃ። ስንፍና ይውጣ በኢየሱስ ስም። መለያየት ይውጣ በኢየሱስ ስም። እግዚአብሔር አባት ሆይ አመሰግናለሁ። ክብር ለአንተ ይሁን። ይሄ ትምህርት በሚሰሙት ልብ ላይ ይታተም በኢየሱስ ስም። ለእውነት ይሁን፣ ለለውጥ ይሁን፣ ለመያያዝ ይሁን፣ ለመብዛት ይሁን፣ ለመሻገር ይሁን። የፍሬያማነት ዘመናችሁ ይጀምር። የጉብኝት ዘመናችሁ ይጀምር። የክብር ዘመናችሁ ይጀምር። እግዚአብሔር ሆይ ይህንን ጸጋ ይህንን መንፈስ በአውሮፓ አትሞስፌር ላይ ያስቀመጥ ነው። ከልካይ ሆኖ ይጋርድ። የመሪዎችን አእምሮ ጋርድ። ኑሯቸውን ጋርድ። ጠብቅ ዘመናቸውን፣ ትዳራቸውን፣ ጤንነታቸውን፣ ቅዱሳንን ሁሉ ጠብቃቸው። አመሰግንሃለሁ። የሁሉም ሰው ልብ ይለወጥ። እንወድሃለን። ከፍ በል። ስለሰጠን መልካም ምሽት አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ታንክ ዩ። ጌታ ይባርካችሁ። ሰላም ሁኑ። አሜን አሜን። እውነት ነው። ጌታ ይባርክ። አሜን። እውነት ይሁን። አሜን።